እንደምንላችኋል የእግዚአብሔር ቤተሰቦች አሜን የእግዚአብሔር ያምላካችን ስሙ ከአጽናፍ እስከ አጽናፍ ከጻይ ሙጫ እስከ ጻይ መጥረቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን እንደ እግዚአብሔር ፍቃድ በርዕሱ ላይ እንደተመለከታችሁት ገጠመኝ 179ኛው ላይ ደርሰናል እግዚአብሔር ሁላችንንም በዚህ ገጠመኝ ያስተምረን ይህ ገጠመኝ ከዚህ በፊት የዛሬ ሳምንት የርግማን መንፈስ በሚል ዙሪያ ሳስተምር እነግራችኋለሁ ሌላም አለ አንድ የርግማን መንፈስ የሰራው ተንኮልና እግዚአብሔር የሰራው ተአምር ብዬ ነገርኳችሁን እሱን አሁን አቀርብላችኋለሁ ጎን ለጎን ደግሞ በከርግማን ጋር በተገናኘ አንድ ሁለት ገጠመኞችን ጨምርበታለሁ ምክንያቱም አጠራ ጠር ብለው የተመዘገቡ ስለሆኑ ሶስቱን አንድ ላይ አቀርባለሁ እንዴት ነው በዓለ 50 ጾሙም ገብቷል የሰኔ ጾም እናትና አባቶቻችን ፈልገውት ጾመው የተጠቀሙበት ሐዋርያት የጾሙት ይህ ጾም ብዙ ትርጉም ብዙ መልስ የሚያሰጥና ዋጋ የምናገኝበት ጾም ነው መጨረሻ ላይ ሰዓት ካለን ስለ ሰኔ ጾም ወይም ስለ ሐዋርያት ጾም በደንብ እንማማራለን አሁን ቀጥታ ወደ ገጠመኙ ልግባላችሁ አዎ ሚሻለው እሱ ነው የርግማን መንፈስ ቁጥር 1 የሰራውን ሴራና እግዚአብሔር ያደረገውን ተአምር ነው የምታደምጡት ታሪኩ የሚጀምረው በሁለት ቤተሰቦች መካከል ነው እና እህትማማቾች ከዛሬ 20 ዓመት በፊት ትዳር የያዙት በአንድ ሳምንት ውስጥ ነው ያንደኛዋ ሰርግ በዚህኛው ሳምንት ተፈጽሞ ሁለተኛው ሰርግ ደግሞ በዛኛው ሳምንት የተፈጸመ ያው በአንድ ሳምንት ልዩነት ነው የተጋቡት ያገቡት ማለት ነው እና ትዳር ከያዙበት ጊዜ ጀምሮ ሰፈራቸውም ተመሳሳይና ተቀራራቢ ስለሆነ አብረው ይበላሉ ይጠጣሉ ቡና ይጠጣሉ ይጫወታሉ በትዳርም በምንም በሁሉም ባለቤቶቻቸውም ቤት እየመጡ ዘመድ ቤተሰብ ሆነዋል ስለዚህ ባልና ሚስት በጣም ስለተቀራረቡ ሚስትና ሚስት ደግሞ የበለጠ በጣም ብዙ ሚስጥር ያወራሉ ባልሽ እንደዚህ እንደዚህ ሲያረግ እንደዚህ አርግ ይላሉ ያንቺም ባል እንደዚህ እንደዚህ አረገ ይሄ የሚነጋገሩት ውይይት አለ መጥፎ ሲሆን ወደ ጥሩ ጥሩ ሲሆን ወደ መጥፎ ለመገልበጥ የሚያረጉት ጥረት ማለት ነው እና ግን ሁለቱም የአንድ እናት ልጆች ስለሆኑ የርግማን መንፈስ አለባቸው እንደ ተረት የሚቆጥሩ ሰዎች አሉ እርግማን ተረት ነው እርግማን ውሸት ነው እንዲህ ብሎ ነገር የለም ብለው በፊልምም ሰርተውታል በመጽሐፍትም ጽፈውታል በዩቲዩብም ሆነ በስብሰባ ላይ እርግማን የሚባል ነገር የለም የኛ ጭንቅላት ነው እንደዚህ የሚያረጋው ነው የሚሉት እርግማን መኖሩን ለማወቅ መጀመሪያ በጣም ስንለፋ በጣም ስንሰራ በረከተ ቢስ መሆናችን ሁለተኛ ነገር ደግሞ እግዚአብሔር ሆይ አባክህን ይሄን ነገር አስወግድልኝ ስትሉ መወገዱ የርግማን መንፈስ መኖሩንና የነበረው መንፈስ ደግሞ ማባረሩን እንረዳበታለን እነዚህ ሁለት እህትማማቾች አንድ ሰፈርና በአንድ ገበታ የሚበሉ ከዛም አልፎ እንደ ቀልድ የሚተረተረት አለ በአንድ ሽንት ቤት እንቀመጥ ብሎ እስከማለት ድረስ ምንድነው የሚባለው ፍቅራቸው በጣም ጠንካራ ነው ተብሎ ይነገራል አዎ ጥሩ ነው የሚገርማችሁ ነገር በመጥፎም በጥሩም አይለያዩም እነዚህ ሁለት እህትማማቾች ይጣላሉ ይታረቃሉ ግን ጸባቸውን ማንንም አያይባቸውም እርቃቸውን ግን ሁሉም ሰው ያይላቸዋል ጎበዞች ናቸው በዚህ አደንቃቸዋለሁ ጸባችንን ማንንም ሰው እንዲያይብን ማንፈልገው ለምንድን ነው ፍቅራችንን ስለሚያቁት መሰናክል እንዳንሆንባቸው ነው የሚሉት ቸግሯቸው ጠንቋይ ቤት ሄደዋል ልጆቻቸው ታመውባቸው ጠንቋይ ቤት ሄደዋል ባሎቻቸው ችግር ፈጥረውባቸው ጠንቋይ ቤት ሄደዋል
ጎረቤቶቻቸው ተጣልተዋቸው ጠንቋይ ቤት ሄደዋል። በሁሉም ኬስ ጠንቋይ ቤት ደብተራጋ ያልሄዱበት ቦታ የለም። ለሁሉም ነገር ግን መልስ የሚያገኙት አድርጉ የተባሉትን ነገር ስለሚያደርጉ ብቻ ነበር። መልስ አገኙ ስላችሁ እግዚአብሔር እንደሚሰማው ሰይጣንም ሰምቷቸው ግን ቅድመ ሁኔታ ያዘጋጅላቸዋል። ይሄን ልጠይቁኝ ከመጣችሁ ይሄን አድርጉልኝ ይላል። ቡና በሚያፈሉበት ሰዓት እንዲያድርጉ የታዘዟቸው ነገሮች አሉ። በየቤቱ ብዙ ነገር ታውቃላችሁ። ያን ያን ትዕዛዝ በሚታዘዙበት ጊዜ እስቲ እናንተ ጻፉት እስቲ በዩቲዩብ ላይ እናቴ ጠንቋይ ቤት ሄዳ ከመጣሽ በኋላ ወይም ቡና ስታፈላ ታዝዤ ነው ተገድጄ ነው የግድ መደረግ አለበት ብለው የሚያደርጉት ነገር አለ። ትምህርት እንዲሆን ጻፉ ባካችሁ። አንደኛ ገባሁኝ ሁለተኛ ገባሁኝ እያላችሁ አትጻፉ። ብትጽፉ ደስ የሚለኝ ትምህርት የሚሆን ነገር ነው። ችግር የለውም ሰላምታውም ምንም ማለት አይደለም፣ ግን ትምህርት የሚሆኑ ነገሮችን ጻፉ። በኮሜንት የሚማሩ ሰዎች አሉ ብያቸዋለሁ። ደግሞ አንዳንድ ቤተሰቦቻችን ተቸግረው ያሉ ቤተሰቦቻችን እርዱ ብዬ አካውንት በመለቅበት ሰዓት አካውንቱ ላዩ ላይ አለ። አሁንም ይኸው ይህንን ቪዲዮ እየተመለከታችሁት አካውንት ለቅቅ ያለው የገጠመኝ ልዩ ገጠመኝ 60 ላይ ያለችውን የካህንን ባለቤት የሆነችዋን እህተ ምስኪን እናታችንን እንድትረዷት አካውንት ለቅቅ ያለው። ግን አካውንቱ የለም መምህር ትሉኛላችሁ። አለ አካውንቱ። በዛ አካውንት መሰረት አስገቡላቸው። ካልሆነ ደግሞ 76ኛ ገጠሜ ላይ የኔ አካውንት አለ። በጣም በጣም አስቸጋሪ ከሆነባችሁ በዛ በኩል አስገቡና ደውሉና አስገብተናል ለዚች ሴትዮ ስጥልል ብላችሁ ተናገሩ። እኔ አስረክብላችኋለሁ። ከዛ ውጭ ግን እባካችሁን ገጠመኙን በተመለከተ ብቻ ኮሜንት ብትጽፉ ደስ ይለኛል። ገጠመኙን በተመለከተ አስተማሪ የሆነ ገጠመኝ እስከለቀቅኩላችሁ ድረስ አስተማሪ የሆነ ኮሜንት ጻፉ። ሰላም ብላችሁ እንኳን አደረሳችሁ መምህር እንኳን ደህና መጣህ ብላችሁ ብቻ አትዝጉት። ምክንያቱም ሰው ይፈልጋል፣ በጣም ነው የሚፈልገው። ምን አላት? ምን ያህል ደቂቃ ትፈጃለች? አንድ ደቂቃ እንኳን ይፈጃል ኮሜንት ጻፍ ጻፍ አድርጎ ለመውጣት? ስታዳምጡት እኔ ከዚህ ትምህርት ይሄን ተምሬበታለሁ እንዲህ አይነት ህይወት አሳልፌያለሁ ብላችሁ ብትወጡ ምን ችግር አለው? ዋናው እሱ ነው። እንዲያውም በእንደሌላው ዩቲዩበር ላይክ አርጉ፣ ሰብስክራይብ አርጉ፣ ሼር አርጉ ምናምን ብዬ ባፊ አልናገርም። አሁን አሁን ነው አንዳንድ መንፈሳውያን ወንድሞቼ መምህር ትምህርቱ ለብዙ ሰዎች እንዲዳረስ ይህን ቪዲዮ አምጥተንልሃል ብለው የኔን መዝሙርና አንዳንድ ነገሮችን አቀነባብረው እነዚህ መሀል መሀል ላይ የምታዩቸው ቪዲዮዎችን የሰጡኝ ኤፍታህ የሚለው መምህር ተስፋዬ ዩቲዩብ ምናምን የሚለው ይሄ ሰብስክራይብ አድርጉ የሚለው እንዲዳረስ እንፈልጋለን፣ እንዲስፋፋ እንፈልጋለን። እባክህን አንተ ባፍ ባትናገር ቪዲዮ እንኳን ይናገር ብለው ቪዲዮቹን በነጻ ኢንትሮ የሚባሉ ነገሮች አሉ። እነዚህ መሀል መሀል የሚገቡ እነሱን ስታብሊሽንግ ሹት የሚባሉ ነገሮችን ይሰጡኛል። ስለዚህ እሱን እያያችሁ በትክክል ለሰዎች እንዲዳረስ ኮሜንት አድርጉ። ብዙም ያን ያክል እንኳን ተጨቃጭቄያችሁ አላቅም፣ ግን መልካም የሆነን ጽሁፍ ብጽፉ ደስ ይለኛል የሚል አመለካከት ያለኝ። ወደ ገጠመኙ ስንመለስ እህታችን ከእህቷ ጋር ታላቅና ታናሽ ልበላችሁ፣ ታላቅየዋ ብዙ ጊዜ በታናሽየዋ ነው የምትመራው። ለምን? ታናሽየዋ ከእናቷ ጋር አብራ በጣም ክሎዝድ ነበረች እና እናትየዋ ሁልጊዜ ትንሿን ልጅ ትመክራታለች። የእናትና የአባቶቻችን ከራማ እንዳይረግሙሽ ወይም ደግሞ አያቶቻችን እንዳይረግሙሽ ከኔ ጋር ነይ፣ እህትሽ አምጻብኛለች፣ ይህንን አምልኮ አላመልክም እያለች አስቸግረኛለች እና አንቺ ነይና በደንብ ወቂውና ቀስ ብለሽ ስትጫወቱ አስረጃት ብለው ነግረዋት ነው የሞቱት። ለዚህ ነው እህቷን በጣም የምትቀርባት። ይኸውልሽ ይሄ እኮ ይሄ ነው ይሄን እያለች በሲስተም ቡና እያፈሉ እየተጫወቱ ስለ ወንድ ብዙ ጊዜ ቺ ታላቅየዋ ስለ ወሲብ፣ ስለ ዝሙት፣ ስለ መዳራት፣ ስለ አንዳንድ ባሎች ይሄ ተረባ ምናምን የሚባሉ ለብቻቸው ሴቶች ብቻ የሚያወሩት ነገር አለ። ባሎቻቸው ጋር ባሉ ጊዜ የሚያስተውሉትን ነገር ከሴቶች ጋር ሲገናኙ እንደ መሳሳቂያ ነገር የሚያደርጉት ነገር አለ እና ሁሌ የምታወራኝ እንደዚህ አይነት ነገር ነው የምትለው እና እኔ ደግሞ እሷ በምትፈልገው መልኩ የኔም ባል ያላደረገውን እኮ ነው የኔም ባል ይሄን አድርጓል እንዲያርጓል እንዲያርጓል ብዬ አውቄ እሷ የምትፈልገውን ጨዋታ እየተጫወትኩላት ይሄ እኮ የሆነው እኮ በዚህ ምክንያት ነው ብዬ ስነግራት እሺ ብላ ስትለኝ ከዛ ወደ አምልኮ ውስጥ ገባን። በቃ ችግሮቿ በጣም እየባሱ ሲመጡ እኔ ይኸውልሽ እናቴ የምትለኝን ስለምሰማ ልጆቼ ላይ መጥፎ ነገር አይታይም፣ ልጆቼ ላይ ምንም እንከን አላይም፣ አንቺ ጋር ግን ልጆቼ ላይ በጣም ችግር አለ ትላታለች።
በጣም የሚገርማችሁ ነገር ታናሽየዋ የምትወልዳቸው ልጆች በቃ ወደ አራት ልጆች ወልዳለች። ሁሉም ልጆቿ ከጎረቤት ጋር ይጮታሉ፣ ምታች ወርዶ ይጮታሉ፣ ይስማማሉ። በጣም እንትናቸው ግን የዛን ያክል ደግሞ በጣም እንትናቸው ወረድ ብላችሁ ዛም ሲጮቱ ባህሪያቸውን ብትመለከቱ የኔን ቃል ስሙኝ የሚሉ ናቸው። ቁጡ ናቸው፣ ጉልበተኛ ናቸው። ልጆቹ አራቱም ወንዶች ናቸው። ከዛም አልፎ ደግሞ እርስ በርስ አይጣሉም፣ ይተባበራሉ። ደጅ ላይ ማለት ነው። እቤት ሲመጡ ደግሞ ይናቆራሉ፣ እቤት ውስጥ አይስማሙም። ደጅ ላይ ደግሞ በጣም የሚስማሙት ይተጋገዛሉ። ይቺ ካራማውን የምታመልከው የእናትና አባቷን እርግማን መንፈስ እንዳያገኘኝ እያለች እናቷ የምትላትን በሙሉ ታደርጋለች። እናትየዋ በዛር መንፈስ አማካኝነት መርቃታለች። በዛሩ ጨንገር የሚባል ዛር ነው። እኔ ብላ አለንጋ ነገር ይዛ ጀርባዋን ነካ ነካ እያደረገቻት የቤታችን ከራማ አንቺ ጋር ይሁን፣ ይጠብቅሽ፣ አይተናኮልሽ፣ የሚፈልገው ነገር ስታቀርቢለት ይሸልምሽ ምናምን እያሉ ብዙ ነገር ኧረ በጣም ብዙ ነው የነገረችኝ። ምርቃቱ እንዲያውም አልጻፍኩትም እንጂ እንዲሁም ደግሞ ያወድሳታል። እናትየው ላይ ሆኖ ቡና ሲፈላ ያወድሳታል። በጣም ነው የሚያመሰግናት ልጄ እያለ እየጠራት። ይህንን ደግሞ ለእህቷ መታ ስትነግራት አይ እኔ እንጃ ብቻ አንቺ መጨረሻ እና ግን ታላቅየዋ ደግሞ የምትወልዳቸው ልጆች ቶሎ ቶሎ ይታመማሉ። ወጪ አላስፈላጊ ወጪ ያወጣሉ። በትምህርት ሰነፎች ናቸው። በተለይ ደግሞ በብዛት የሚታይባቸው ምንድን ነው? ሁለት ሴት ሶስት ወንድ ነው የወለደችው ይቺ ታላቅየዋ። እና አባታቸው ይደበድባቸዋል። በጣም ቅር የሚላት ነገር ይሄ ነው። ልጆቹም ድብድብ በቃ በጣም ነው የሚጎዳቸው። እና ቀጥቅጦ መጨረሻ ላይ ደግሞ እንደገና መልሶ ይጸጽተውና እኔ እኮ በቃ መማዛችሁን ስለማትፈጽሙ ነው ይላቸውና ደግሞ መልሶ እንደገና ደግሞ ከተወሰነ ሰዓታት በኋላ ደግሞ ያጫውታቸዋል። ግን በአይነ ቁራኛ ነው የሚመለከቱት፣ ወይም በጎሪጥ ቆሪጥ በሉት። ያው ዞሮ ዞሮ አይነ ቁራኛም ቆሪጥም መንፈስ ነውና አባታቸውን ጥሩ ባልሆነ መንገድ ነው የሚያዩት። ለምን እንደፈለገ ካደረገን በኋላ መልሶ ደግሞ እንደገና ያባብለናል ይላሉ ልጆቹ። ቀጥታ የሚናገሩት ለእናታቸው የሚናገሩትን ነው። እናትየዋ ደግሞ መልሳ ለአባትየው የምትናገረው ወይ ከመታቸው በደንብ መታቸውና በዛ ቀን በቃ ተኮሳትረው ወይ ተኛና ጠዋት በሌላ ጊዜ ቀስ ብለህ አባብላቸው እንጂ ወዲያው መታቸው፣ ወዲያው ስታባብላቸው ጥፋታቸውም አይታያቸውም፣ ለአንተም ያላቸው ፍቅር ይቀንሳል። እረፍ ነው የምትለው። በእርግጥ ልክ ናት፣ ግን ለምን እንደሚመታቸው የሚያስተውለው ከተወ በኋላ ነው። መምታት በማይገባው ነገር ይመታቸዋል፣ ግን ከያዛቸው ደግሞ አይለቃቸውም። አጉል ቦታ ጎድቷቸው አያውቅም እንጂ ሰንበር በሰንበር ነው የሚያደርጋቸው። ይሄ ማለት አጉል ቦታ መሰበር፣ አይን ማጥፋት ወይም መቀጨት ምናምን እንደዚህ ነገር የለበትም፣ ግን አዙሮ ቅጥቅጥ ነው የሚያደርጋቸው። ጀርባቸውን በአለንጋ በምናምን በጥፊ በምናምን ይመታቸዋል፣ ግን መልሶ ሚድን የሚሽር ቦታ ላይ ነው የሚመታቸው። ደስ የሚለው ነገር ይሄ ነው። ምንም እንኳን ልጆቹ ቢቀየሙትም ቢያዝኑበትም፣ ግን ደግሞ ለልጆቹ ያለውን ፍቅር ደግሞ ከፍ እያሉ ያደጉ ሲመጡ አባታችን እኮ እንደዚህ ነበር የሚያደርገን ይላሉ። በእርግጥ የኔም አባት እንደዛ ነበረ። በደንብ አጎ ይግርፈኝና ወይም ደግሞ አንድ ላይ ሁላችንም በደንብ ከመታን በኋላ በማግስቱ ሲኒማ ኢትዮጵያ ፒያሳ ወስዶ የህንድ ፊልም ይጋብዘናል። ብዙዎቹን ፊልሞች እንዲያውም የህንድ ፊልሞችን በጣም እንደወዳቸው ያደረገኝ እሱ ነው ማለት ይቻላል። አያሌው ሙዚቃ ቤት ጋር ሄደን ባቅላባ እንበላለን። እዛ አለ አንድ የታወቀ ባቅላባ ቤት፣ በጣም ነው የሚጣፍጠው። በልጅነት ጀምሮ የምንገባበት ቤት ነው። ፒያሳን አይተናት ከተመለስን በቃ ረሳ ነው አባታችን ያደረገብን ነገር በሙሉ ይጠፋል። ያ ምንድን ነው? ዛሬ ላይ ግን ጫት ቃሚ እንዳንሆን፣ አጫሽ እንዳንሆን ወይም ደግሞ የተለያዩ ነገሮች እንዳንሆን አግዞናል። በወቅቱ እኛ ተበድለናል ማለት ነው። በቃ በልጅነታችን አባታችን በጣም ክፉ ነበር ለእኛ። አሁን ግን ሳስቦ እንደ አባታይ ደግ የለም። ከቅጣቱ አንጻር ሳየው ይሻላል። እየተገረፍን ንጉሥ ዳዊት ምንድን ያለው? ለሕይወቴ ለእኔ ለጥቅሜ ትቀጣኛለህና ነው ያለው። ለእኔ የሚጠቅመኝን ታሳየኛለህና ለጥቅሜ ትጎዳኛለህ ነው ያለው። ስለዚህ ከዛ በኋላ ደግሞ እንደገና መልሰን ደብተራችንን ስናጠና ምን ስን አንድ ጊዜ እንዲሁም አባቴ ምን ሳደርግ አግኝቶኛል። አጥኑ ብሎን ሄዶ የአራተኛ ክፍል ነው ምናምን ተማሪ ሆኜ አጥኑ ብሎን ሄዶ ከርቀት ሲመጣ እየተጫወትን አገኘን።
ጣጣር በይ ምናምን ምናምን እየነጫውት ነበርና ወደ ቤቴ ስገባ ሩጭ ንግበውት በቃ ድንግጬ ወይኔ አባዬ መጣ ብዬ ድንግጬ ደብተሬን ይዤ ፍጥጥ ብዬ ደብተሩ ላይ እኔ ልቤ አይን እንደማያይ ያወቁት የዛን ጊዜ ነው። አይን አያይም የሚገርማችሁ በድንጋጤ ውስጥ ከሆናችሁ አይን አያይም በመንገድ ላይ ሆነ ሐሳብ ውስጥ የሆነ ሰው አይኑ አያይም እና መጣ አባታችን መጣና ከፊት ለፊት ቆመ እጁን አጣምሮ ቆሞ ያየናል ሁላችንም እና ያን ያለከለከን ነው ደብተራችን እንትን ምን ነው ገልጠን ምን ነው ጻጥ ብሎ አየና ጎንበስ ብሎ ሲያየው ደብተሩ ተዘቅዝቋል ያስኩት ደብተር ለኔ ቢታይ ፊደሉ ተዘቅዝቋል ለአባቴ ግን ትክክል ነው የሚታየው ምክንያቱም በኔ ተቃራኒ በኩል ነው ያለው ፊደሉ ያነበብኩ ነው አለኝ አዎ እሏለሁ እስቲ አንብበው ሲለኝ ከዛ ልክ እሱ አንብበው ሲለኝ ደብተር እዛው እያየሁት ግን ልክ አስተውዬ ማየት ሲጀምር ፊደሉ ለካ ተዘቅዝቋል ደብተሩ ከዛ ተንቀጠቀጥኩ ሮጫም ልጬ ለሳምንት ያክል ነው ከዛ ቤት ተፍቼ ተመልሼ እንደገና የመጣሁትና አንዳንድ ጊዜ እኛን ሊጎዳን ይመስለን ነበረ የሚቀጣን እና ይሄ አባትም ልክ እንደዛ ነበር ይህን ሲነግረኝ እኔ ልጆቼን ልጎዳ ፈልጌ አይደለም ግን ያለ ምክንያት የምመታቸው ነገር በጣም ያበሳጨኛል አለ ልጠቅማቸው ይመስለኝ ነበረ ግን ጥቅሙም ጉዳቱም የማይታወቅ ምት ነው የምመታቸው ለምን ዞር ብሎ ሲሄድ ለምን ኩባያውን በግር ፈነገልከው ብዬ ዱላ አንስቶ መምታት በጣም ከባድ ነው ይሄ ልጆችን ራሱ እንዲማረሩ ያረጋቸዋል አሁን ትልቁ ልዩነት እንድታዩልኝ የምፈልገው እዚህ ጋ ነው የታላቅየዋ ልጆች በዚህ አይነት መልኩ የተበደሉና የተጨቆኑ ሆኖን ያደጉት ምንም እንኳን ለጥቅማቸው ቢሆንም ግን ምክንያቱ በማይታወቅ መንገድ እየተመቱ ተበድለዋል አንድ ህመም አለባቸው በልጅነት ገና በስምንት ዓመቷ ስኳር በሽታ ሲገኝባት አሁን አንደኛዋ ልጅ አስቡት ትልቁ የመጀመሪያ ልጃቸው ደግሞ በተደጋጋሚ በተንኮልና በሌብነት በሰፈር ውስጥ የሚታወቅ ልጅ ነው እህ አንተ ልጅ እንደው እየተባለ ማለት ነው ሁለቱ የተቀሩት ልጆቿ ደግሞ በትምህርት በቃ ምንድን ነው እናንተ አንጎላችሁ ነው እንዴ በአፍንጫችሁ በኩል የሚወጣው ንፍጥን ተናፈጥ እስቲ ለነገሩ እንደዚህ በአፍንጫህ በኩል እየወጣ ምኑን ታስተውለው ደደብ እየተባለ እየተሰደበ ማለት ነው ንፍጡንም ጥረግ እየተባለ ነው በኩርኩም እየተመታ ከዛ እናትየዋ መጨረሻ ላይ በቃ እነዚህ ልጆች በኩርኩም አተምታቸው ምክንያቱም አይምሯቸው ደነዘ ምንናገራቸው ንግግር አይበቃም ወይ ዱላው አይበቃም ወይ ለምንድን ነው እንደዚህ የምታደርገው ብላ በጣም ምርር ብላ አንድ ቀን አልቀሳ ስትቆጣኝ ልትመታኝ ደረሰች አለ ቁጣዋ እና እናቴ ባለቤቴን እንደዚህ አይቻት አላቅም ነው የሚለው እንደዚህ ስትቆጣ ነብር ስትሆን አይቻት አላቅም እና እውነቷን ነው ብዬ ብርድ አልኩ ከባህሬ ውስጥ የምወደው አለ ሰውየው ሲናገር ማምንበት ነገር ከሰው አንደበት ሲወጣ እና እኔ ባህሬን እንዳልገልጽ የሚከለክለኝ እንኳን አልገልጸውም ባህሬን አለ ይሄ ቁጣነት እንዴት ነው አላለ ለምን ተናገርችኝ ብዬ አሁን ሚስቴን መማሳት እችል ነበር ለምን ልጆቹን ተቆጣቸው ስትለኝ ምን አገባሽ ብዬ እስከሷ ጋር ልጣላ እችል ነበር ግን አይምሮዬ ያመነበትን አንድ ጥፋቴ ሲነገረኝ ወዲያውኑ መልስ ብዬ አሁን ልክ ነሽ ይቅርታ በቃ ብዬ ወዲያውኑ መልስ አደርጋለሁ እና ልጆቼ ደግሞ የበለጠ በጣም የሚወዱልኝ ባህሬን ይሄ ነው ሲናገር አባዬ በጣም ደስ የሚለን ባህሪህን እንንገርህ ይሉኛል አለ ስለው ልክ በቃ ታጠፋና ተሳስተህ እንደመታህን ስንነግርህ ወይ ልጆቼ ይቅርታ ብለህ ግንባራችንን ስመህ አባብለህን ወስደህ የምትጋብዘን ምናምን የምታደርገን ነገር በጣም ነው የሚያስደስተን አሉ እናታችንንም ራሱ ይቅርታ የምትላት ልጆቹ ፊት አውቆ ይቅርታ ያስተምራቸዋል አባትየው ግን ደግሞ መቆጣጠር የማይችለው ደግሞ ድንቅ ጽበታዊ የሆነ እንትን አለ ስሜት ይሄ ጥፋትን ሲያይ እርምጃ መውሰድ አውቶቡስ ውስጥም ታክሲ ውስጥም መንገድ ላይም ስራ ቦታ ላይም ይሄ ነገር አለብኝ አለ ቅጽበታዊ እርምጃ መውሰድ ሌባ ካሉ ያዝ አድርጌ በቦክስ ጥርሱማ በቃ በጥፊ ብዬ አምጣማን ብዬ እልና አረ እባክህ እኔን አይደለም እባክህ ማም ተብሎ ሲባል ጊዜ ከዛ ሌባው ከተያዘ በትም ተመልሶ መቶ ይቅርታ ሽ ወንድሜ ምናም ብዬ እላለሁ አንድ ቀን ምግብ የጋበዝኩት ምሳ የጋበዝኩት ሁሉ ሰው አለ ተሳስቼ መትቸው እና ሌባ ሲሉ ድንብር እያለ አንድ ሰውዬ ግራና ቀኝ ሲመለከት ሌባው እሱ መስሎ መትቸዋለሁ አለ ስራ ቦታ ላይም አንዳንድ ችግሮች ሲፈጠሩ ቶሎ ብዬ እርምጃ ወስዳለሁ ግን በኋላ ይጸጽተኛል አለ በጎ ነገር ያረኩ መስሎ ነው ያንን ማረገው ለጽድቅም ደግሞ ልክ እንደዚህ ሆነኛል ይሄ ጥሩ ነገር ሲባል ትብብር ምናምን ሰፈር ውስጥ መዋጮ ምናምን ሲባል ልክ እንደዛ አረጋለሁ እና በአንድ በኩል ጠቅሞኛል በአንድ በኩል ደግሞ ጎርቶኛል ነው የሚለው እስቲ ወደ ታሪካችን የጀርባ አጥንት እንመለስ የጀርባ አጥንት ስላችሁ ታሪካችን ዋና ጠንካራ የሚያረገውን ልንገራችሁና
ወደ ሌሎች ገጠመኞች እንሄዳለን። ሁለቱ ተማማቾች አብሮ በሚጫወቱበት አብሮ በሚኖሩበት ሰዓት የቤተሰባቸውን ታሪክ በደንብ ስለሚያቆት የእናትና አባታቸውን ታሪክ ውጤቱን መጀመሪያ እንድታይ ያደረገቻት ታናሽቸው አለች። ዩስቲ አንቺ ልጆች እንደዚህ ናቸው የኔ ልጆች እንደዚህ ናቸውና ግድ የለሽም እናምልክ ብላ በግድ ምታስመልካት የነበረችው ታናሽዋ ነበረች። እሺ ብላ ታናሽዋን እንግዲህ የስንት ታናሽ መሰለቻችሁ? የሶስት ታናሽዋ ነች። የሶስት በመሐላቸው ሁለት ልጆች አሉ ማለት ነው። አንድ ወንድና አንድ ሴት አሉ። እሺ ብለው አብረው አንድ ሰፈር በመሆናቸው በጣም የጎዳት ደግሞ የበለጠ የጎዳት አንድ ሰፈር መሆናቸው ነው። አንድ አካባቢ መሆናቸው ነው የጎዳት። ሲያመልኩ ሲከድሙ ልጆቻቸውን ለማዳን ማም ሲሉ የባሰ ብዙ ነገር እየገጠማቸው ጭራሽ እንደውም የማይወጡበት ውጥንቅጥ ውስጥ ገቡ። አንቺ ነሽ እዚህ ውስጥ የዳረግሽኝ፣ አንቺ ነሽ እዚህ ውስጥ የከተትሽኝ፣ እኔ ዝም ብዬ ጸበል ብሄድ ወይም እንደዚህ ባረግ ይሻል ነበር ብላ ታላቅየዋ ስትወቅስ ምስትል ሲሉ ያው 10 ዓመት 12 13 14 ዓመት እያሉ ይህን ያክል ዓመት ሲኖሩ ልጆቻቸውም እያደጉ ከችግሮቻቸው ጋር አብሮ ማደግ ጀመሩ እና አሁን ሲያድጉ ልዩነቱ ታየ። ምንም እንኳን ህመምተኞች ቢሆኑም ልጆቹ፣ ምንም እንኳን በትምህርታቸው የሚወድቁ ቢሆኑም ግን በጸባይና በስነ ምግባር የዚህ አባትየው የሚገርፋቸው ልጆች ጥሩ የሆኑ፣ የዚች የሴትየዋ ልጆች ደግሞ በጣም አደገኞችና አስቡት እንግዲህ በሰፈር ውስጥ አንድ ቀን አሟቸው አያውቅም ብላ የምታስብ ታናሽየዋ ማለት ነው። ልጆቼን አሟቸው አያውቅም፣ ከልጆች ጋር ይጮታሉ፣ አካል ጉዳተኛ የለም፣ ህመም የለባቸውም፣ ተውት ይሄን፣ በትምህርታቸው ጎበዝ ናቸው፣ ጥሩ ናቸው ብላ የምታስባቸው ልጆቿ ከፍ እያሉ ሲመጡ ጥፋት ሲያጠፉ ምን ሲሉ ከአንደበቷ የሚወጣው ቃላት ልጆቹን መልሶ እንደገና የሚደቁስ ሆነ። ምን ትላቸዋለች? ባጭር ያስቀርህ የሚል ስድብ አለ። የተረግምክ አንተስ እንዶ ባልተወለድክ ውሃ ሆነ በቀረ ልጆቿን የምትረግማቸው ሲያበሳጯት እና እኔ የምለው የእርግማን መንፈስ አለ ብለሽ ነበረ እኛ ቤት ከራማውን ካላመለካችሁ እርግማን መንፈስ ያገኛችኋል ትይኝ ነበረ። ግን አንቺ መልሰሽ ራስሽ ደግሞ ልጆችሽን እየረገምሽ ነው ያለሽው። እያመለክሽውም እንደዚህ የምትረግሚያቸው ከሆነና ልጆቹ እውነትን በትክክል ተንኮለኛና ክፉዎች ሆኖ እያደጉ ከሆነ ለምንድን ነው የምትረግሚያቸው? ትላታለች ታላቅየዋ። እና እነዚህ አቁስሎች አቆሰሉኝ እኮ ምናምን ብላ ብስጭት፣ ንዴት ምናምን በቃ አሁን ህፃን ሆነው የእሷ ልጆች ደህና ይመስሉ ነበረ። ትልቅ ሆነው ግን ካድጉ በኋላ ግን የዚችኛዋ ሴትዮ ደህና ልጆች ሆነው ታዩ፣ የዛችኛዋ ደግሞ ችግር ያለባቸው ሆነው ታዩ። ለምን ሲባል ተስፋ ቆርጣ ልጆቿ በህመም በተለያየ በይሄ በትምህርት መደደብ ወይም በበሽታ በአንዳንድ አባታቸው በሚያደርግባቸው ነገር እናትዮዋ ትንሽ ተጎድታ ስለነበረ ልጆቼን አቆርባለሁ፣ ልጆቼን ጸበል ወስዳለሁ፣ አጠምቃለሁ ብላ በብዛት ወደ መንፈሳዊ ቦታ ላይ ልጆቹን ስለምትወስዳቸው አንደኛው ልጃቸው ከልጆቿ ውስጥ አንደኛው ልጇ ቤተክርስቲያን አገልጋይ ሆኖ ቀረዛው ዲቁና ምናምን እየተማረ ዲያቆን ሆኖ ሳይታሰብ ይሄዳል፣ ተምሮ ይመጣል። ለካ ልጁ የሚመስለው ቤተክርስቲያን የሄደ ወጣት ወይም የሄደ ልጅ በሙሉ ዲቁና የሚማር ነው የሚመስለው። አሁን ለምሳሌ ልጆቻችሁን ሰንበት ትምህርት ቤት ብትልኩ መዝሙር ያጠናሉ፣ በዓላት ያከብራሉ፣ ይቆርባሉ፣ ይማራሉ፣ የተለያዩ ነገሮች ያደርጋሉ። ልክ እንደዛ ነው ተምሮ የሚመጣ የሚመስላት። ልጁም ሁልጊዜ የሚያደርገው ነገር ማንኛውም ልጅ ሄዶ የሚማረው ትምህርት ነበር የሚመስለው። ሳያውቀው ለካ ዲያቆን ሆኗል። ዲቁና ትምህርት ያስተምሩታል፣ ሸምድሎ ጨርሷል፣ በጣም አስገራሚ አስገራሚ የሆኑ እውቀቶች ይዟል። እና በእውቀትና በጥበብ እያደገ ነው የመጣው ይሄ ልጅ። የሚገርማችሁ ነገር ቤተ ክርስቲያን ተምሮ የሚመጣውን ትምህርት በተግባር የሚፈጽም ልጅ ሆኖ ተገኘ። አንድ ሁለተኛ ነገር ደግሞ እዛ ቤተ ክርስቲያን ውስጥ የሚማራቸውን ትምህርቶች ብቻ ሳይሆን የሚያስተውለው አገልጋዮችንም በደንብ አወቃቸው። ጓደኞቹን ሕፃናትን ብቻ ሳይሆን የሚያስተምሩት ድቁና የሚያስተምሩት እና እኚህ አባት የኒታው ምን ይሉታል? አቡሽዬ ሳስተምርህ ከጎንህ በጣም አስፈሪ የሆነ አንድ በጣም የሚያስፈራ ቀንድ ያለው ልጅ ከጎንህ ቁጭ ብሎ ማነህ ብዬ ስለው አብሬው ማድግ ነኝ፣ ሲያድግ የተረገመ ልጅ እንዲሆን ነበር የታዘዝኩት፣ ግን አመለጠኝ፣ አንተ ጋር መጥቶ አመለጠኝ። አሁን ለቤተ ክርስቲያን የቁርጥ ቀን ልጅ ሊሆንብኝ ነው፣ የቤተ ክርስቲያን አገልጋይ ሊሆንብኝ ነው። እኔ ግን ሁሉንም በእርግማን ስለተወለዱ ጨርሳቸው ተብዬ ነበር የታዘዝኩት ብሎ በህልም ሲያወራኝ ያየሁት ይሉታል።
አባባ ማን ነው ይሄ ይላቸዋል። በጣም ይገርማችሁ ጸሎተኛ መዝሙረ ዳዊት ካንደበታቸው ተለይቶ ያቀም በጣም ጎበዝ ከሚገባው ወለ በጣም ጎበዝና ንቁ ለድቁና ልጆቻቸው ለድቁና ሲያበቁ በጸሎትም ጭምር ያገዟቸው ዝም ብሎ ማሸምደድ ብቻ ሳይሆን ናሰገድ ይያሉ አብራዋቸው ያሰገዱ አብራው ይሰገዱ ነው ያስተማሯቸው የሚባለው የሳቸው ፍሬ እኔ እስካሁን ድረስ እስከሰማው ድረስ ምንድነው በአስኳላውም ሆነ በድቁና በቤተክርስቲያን ተመርት ለፍሬ በቁ ልጆች ብቻ ነው ያሏቸው አንድ ቀን አንዱ እንኳን የተበላሸባቸው የለም በጣም ፍሬ አማናቸው ነው የሚባሉት አባ ኃይለ ሥላሴ ይባላሉ መርጌታ ኃይለ ሥላሴ ይባላሉ በጣም ጎበዝ ናቸው ጉብዝናቸው ምን መሰላችሁ እውቀት ይሄ ሊቅነታቸው ማለት ሳይሆን ለቤተክርስቲያን የሚጠቅም አገልጋይ ነው የሚያፈሩት እንጂ ቀጥረኛም ይሆን አገልጋይ አይደለም የሚያፈሩት በተለያየ ቤተክርስቲያን እየተዘዋወሩ ነው የሚያስተምሩትና ይሄ ልጅ ስለዚህ ልጅ ሲነግሩኝ ማን ናቸው ስማቸው እየተጠይቅ የኚህ አባት ድቀመዝሙር ወይም ደግሞ ይሄ ተማሪ የነበረ አንድ ልጅ አቃለው ነው ራሴ በቅርበት ማቃቸው ስለሆነ እነዚህ ቤተሰቦች ራሱ አሁን መነግራቸው ቤተሰቦች በቅርበት ስለማቃቸው የኛ አባት ፍሬ የሆነ ልጅ አገኘውኝና እስኪ ስለኛ አባት ምን ታቃለ ስለሆነ እንዴ ሳቸው ማብረውን እየፈጉ አብረውን እየሰገዱ ና ይያሉ በቃ አባትነታቸውን የሚያሳዩት በትምህርት ብቻ አይደለም አባት ወላጅ አባት እንደሚያሳድገው ነው ድቁና የሚያስተምሩትና መጨረሻ ላይ ከጨረስን በኋላ አቅርበው አስጠግተው ጸጉራችንን ዳብሰው አሻሽተው ነገ ስታድግ ቤተክርስቲያንን እንድታገለግላትና እንድትጠቅማት ነው መፈልገው ልጄ በርታ ብሎ መክረው ነው የሚያባሩን እና ሂቶል ብለው መሽቶ ባተሎ ድቤት ይላም ብሎ ልክ እንዳባትና እንደናት ነው ያሳደጉና እሳቸው ፍሬዎች አሁን ደና ደና ቦታ ላይ ተቀመጡ ነው በአገልጋይነትም ይሁን በአስኳላውም ትምርት በስራ ቅጥርም በምንም በምንም ጥሩ ቦታ ላይ ነው ያለነው ብሎ ነግሩኛል እኔም በዚህ ደስተኛ ነኝ ለምን ስለማውቃቸው በባህሪም ስለማውቃቸው እኛን አባት ፍሬያማ እንደሚሆኑ እርግጠኛ ነበርኩኝ እና ይሄ ልጅ ይመጣና አባቱ ጋር አባዬ የሚያስተምሩኝ አባት እንዲህ አሉኝ ካጠገብህ በጣም የሚያስፈራ ቀንድ ያለው ጥርሱ ሁሉ ነገሩ የሚያስፈራ ልጅ ቁጭ ብሎ እርግማን መንፈስ ነኝ የእርግማን መንፈስ ነኝ እኔ እርገመው ወይም ደግሞ በእርግማን ኃይል ስራበት ግደለው ተብዬ ነበር የተላኩት ግን አልቻልኩም አገልጋይ ሆነብኝ ብሎ አለኝ ብሎ ነገሩኝ ብሎ ሲለው ለአባቱ አባትየው በጣም ድንግጦ ለእናቱ ይነግራታል ማታ ሲተኙ አልጋ ላይ ሆኖ ልጅ እኮ እንደዚህ አለኝ ሲላት በስመ አብ ወልድ መንፈስ ቅዱስ ብላ ተነስተህ የርግማን መንፈስ አለች አዎ በቃ የእናትና አባቶቻችን የርግማን መንፈስ ልጆቻችን ላይ ሆኖ እየተጫወተብን ነው በልቶ ለበል ነውና ወዲያውኑ ተንደርድራን ይመጣችሁ አብረን ያው እንግዲህ ዛም የካም ምንታያያለን ሁሉ ጊዜ በሰፈር በመናመን እና መምህር ተስፋ ያለች አቤት አልኳት የርግማን መንፈስ ምንድነው አለች ብለም ባርግ ነገርኳት ምንም አልቀረኝም ምክንያቱም የሆነ ነገር ካላገኘች መታኔ ልታናገርኝ አትችልም ዝም ብለን የእግዚአብሔር ሰላምታ ነው እንጂ እንደዚሁ ቁጭ ቆመን አውርተን አናውቅም ኢቭን የመምህርን ማስተምህሮ ራሱ የምትቀበል አይመስለኝም ነበር ከዛም አልፎ ደግሞ ስለመናፍስት መረጃ ያላት አይመስለኝም ነበርና ለምን ጠየቅሽኝ ስላት እናትና አባቶቻችን ረግመውናል በተለይ እኔን አልቀበልም ብያቸው ረግመውኛል አምልኮውን አልቀበልም ብያቸውና እርግማኑ ይደርስብኛል ወይ አለች አው እግዚአብሔርን ካልያዝሽ እርግማኑ ወደ አንቺ ይመጣል እግዚአብሔርን ካልያዝሽ ግን አይመጣም ምክንያቱም የእግዚአብሔር ሰው የሆኑ ሰዎች ይከላከሉታል ማርቆስ ወንጌል ምዕራፍ 16 ቁጥር 14 ላይ በስም ያመኑ ይህ ምልክት ይከተላቸዋል የሚገድል ነገር መርዝ ቢጠጡ ወደ ሆዳቸው አይገባም ቢገባም አይገላቸውም አይሞቱም ይላል ይሄ ከሚጠጣና ከሚበላ ነገር ጋር ብቻ ሳይሆን ከርግማን መንፈስም ጋር መተትም ሲላክብሽ መስተፋቀርም ሲላክብሽ አንደርብም ጥላውግም ሁሉም ነገር የሚገድል ነው ሁሉም ገዳይ ነውና ቢገባም አይገላቸውም ዝም ብሎ ወይ ይቀመጣታል ወይም ደግሞ ጸበል ይዘዋል ወይም እዛው ሲቃጠላት ይኖራል እንጂ በፍጹም ስራውን አይሰራም ስራውን ለስራ ቢል እንኳን ስጋችንን ማልባት ሊጎዳው ይችላል እንጂ ነፍሳችንን አያገኛትም ማለት ነው ብዬ ስነግራት በነጋችን ላይ ከሷ ጋር ያወራሁትን የተነጋገርነው ነገር ራሷ ሪከርድ አርገዋለች ድምጿ ስላለበት አልፈልግም አልሰጠህም ብላይ ነው እንጂ ብዙ ነገር ነበር ያስረዳኋት ጎን ለጎን ብዙ ስለነገርኳችሁ ስለ ርግማን ያን ያክል አሁን ማብራራት አይጠበቅብኝም ዞሮ ዞሮ ገዳይ መንፈስ ስለሆነ የርግማን መንፈስ ሶስተኛ ሆኖ ከሚላኩ መናፍስቶች ውስጥ አንዱ ነው የሚሆነው አንደኛ መተት
ሁለተኛ መስተፋቅር ሶስተኛ አንደርቢ ሆኖ ጥላውጊም ሆኖ እንደርግማን ሆኖ ይመጣል። ጣንቋይ ቤት ሄዶ መርፌ የሚሰኩ መርፌ ቁልፍ የሚሰኩ ወስፌ የሚሰኩ ቀንድ የሚሰኩ ከዛም አልፎ ደግሞ ጦር የሚሰኩ ሰዎች አሉ። እነዚህ ጥላውጊ ናቸው። እንዲያውም ምን ይላሉ? የተጣላህን ሰው ይዛውና ካልመጣ እኔ እዚህ ሆኜ ጥላውጊ ልክበታለሁ ተብሎ ይላካል። ከዛ ና ተብለሃል እሳቸውን ይጠሩህ ተብሎ አልሄድም አልመጣም ካለ መንፈስ ይላክበታል። ይሄ ሰው ደግሞ ስንቅ ካልያዘ የእግዚአብሔርን መንገድ ካልተከተለና ሁልጊዜ ዓለማዊ ሆነን ምን ኖር ከሆነ ማንጾም ማንጸልይ ማንሰግድ ከሆነ መንፈሱኛ ላይ አቅም አለው። ለምሳሌ ክፉ መናፍስቶች ወይም እርኩሳ መናፍስቶች እኛ ውስጥ መኖር አለ መኖራቸውን ምናውቅበት መንገድ አለ። አሁን የርግማን መንፈስ እንዳለብንና እንደሌለብን ወይም መተት ወይም አንደርቢ ሌሎች መናፍስቶች እንደተላኩብንና እንዳልተላኩብን ምናውቅባቸው መንገዶች አሉ። ዘዳግም 28 ላይ በተለይ ቁጥር 14 15 ላይ እንዲህ ይላል፣ ነገር ግን ያምላክህን የእግዚአብሔርን ቃል ባትሰማ ዛሬም ያዘዝኩህን ሥርዓቱንና ትእዛዙን ሁሉ ባትጠብቅ ባታደርግም እነዚህ መርገሞች ሁሉ ይመጡብሃል ይላል። አያችሁ፣ መርገሞች እርግማኖች ብዙ ጊዜ የሚመጡብን ከእግዚአብሔር ቃል ስንወጣ ነው። ያገኙህማል ይላል። እንዲያውም ለብቻው ለይቶ ይመጡብሃል ይልና ያገኙህማል። አሁን መምጣትና ማግኘት ሁለቱ ተከታታይ ነገሮች ናቸው። አንድ ነገር ሲመጣ ነው የሚያገኘን። እኛም ዘመድ ጋር ስንሄድ ነው የምናገኛቸው፣ ካልሄድና አናገኛቸውም። አሁን ይመጡብሃል ይላል። መንፈሱ ይላካል፣ መተቱ ይላካል፣ ከዛ ያገኘናል። አገኘን ማለት አደቀቀን ማለት ነው። አገኘን ማለት መታን፣ ጎዳን፣ ጣለን ማለት ነው፣ አከሰረን ማለት ነው። አስተዋላችሁ? ከኔ ጋር ናችሁ? አዎ። የአምላክህን የእግዚአብሔርን ቃል ባትሰማ ይላል። አሁን ስትሰማ ይላል እስከ ቁጥር 14 ድረስ የእግዚአብሔርን ቃል ከሰማህ ህጉና ትእዛዙን ከፈጸምክ እነዚህ ነገሮች ያንተ ናቸው ይልና በረከቱ፣ ጤንነቱ፣ ሰላሙ፣ ፍቅሩ፣ ሁሉ ነገሩ ያንተ ነው ይላል። ዘዳግም 28ን አንብቡት ብያቸዋለሁ ከዚህ በፊት። ከመጽሐፍ ቅዱስ ክፍል ውስጥ በጣም የምወደው ምዕራፍ ቢኖር ዘዳግም 28 እና መዝሙር 22 መዝሙር 90 ናቸው። በጣም የምወዳቸው እና መዝሙር ዘዳግም 28ን ከቁጥር 1 ጀምሮ እስከ ቁጥር 14 ድረስ እግዚአብሔር እንዴት እንደሚባርከን ነው የሚያሳየው። ከቁጥር 15 ጀምሮ እስከ ቁጥር 60 ነው 70 ምናምን ድረስ ደግሞ እንዴት ዲያብሎስ እንደሚያገኝ ነው የሚያሳየው። የበላሃቸው የጠጣሃቸው በሙሉ አይስማሙህም፣ የወለድካቸው ልጆች የተረገሙ ይሆናሉ፣ ሚስትህ የሌላ ትሆንብሃለች ምናምን፣ በቃ ብዙ ነገር ነው የሚናገረው። ከዛ የውስጣችን እርኩስ መንፈስ መኖሩ ምልክቱ የሚታይበት ከምልክቶች ውስጥ አንዱ ምቾት ነው። በነገራችን ላይ በጣም ሁሉ ነገር ሲመቻች መብላት፣ መጠጣት፣ መደሰት፣ መሳቅ፣ መጫወት በጣም ሲበዛ ኦቨር ሲሆን ብሎ መጠንቀቅ ያስፈልጋል። ይሄ ዲያብሎስ እኛ ቤት ውስጥ የመኖሩ ምልክቱ ነው ብዬ ስናገር እንዴት ልትሉ ትችላላችሁ? እግዚአብሔር አለ እንዴ ሰላምና ፍቅር የሚሰጠው? እግዚአብሔር አለ እንዴ እንደዚህ አይነት ህይወት እንድኖር የሚያደርገው ልትሉ ትችላላችሁ። አዎ፣ ግን ሳይጾም ሳይጸለይ ሳይሰገድ ሃይማኖታዊ ስርዓቶች ሳይፈጸሙ ሁልጊዜ ደስታና ሰላም ካለ አንድ ኃይል አለ ይህንን ነገር ምቾት የሰጠን። ለምን ሲባል ከኋላ ሌላ ነገር ጎትቶ የሚመጣል። ምን ነው ሳቅ አበዛሁኝ ትላላችኋል አንዳንድ ጊዜ። እንዲሁም ኧረ ላለቀስ ነው መሰለኝ በጣም ሳቅ አብዝቻለሁ፣ በጣም ደስታ አብዝቻለሁ ብላችሁ መለስ ትላላችሁ እኮ። ለምን ሲባል ከልክ ሲያልፍ ለዚያውም እግዚአብሔር ሳይያዝ አስቡት። እግዚአብሔርም ተይዞ እኮ መከራ ነው እዚህ ምድር ላይ። ክርስቶስ ሲናገር የዚህ ዓለም አምላክ ነው የሚለው። ቅዱስ ጳውሎስም ቅዱስ ጴጥሮስም ይናገራል ይህንን የዚህ ዓለም አምላክ ብለዋል። ዲያብሎስን እኮ ነው የዚህ ዓለም አምላክ ተብሎ ተጠቅሷል። እና ወደ ቁም ነገር ወደ ገጠመኝ ልምጣላችሁ። ይህ ልጅ ከተናገረ ጊዜ ጀምሮ ወደ እኔ መታ ስትነግረኝ፣ በእናንተ ቤት ውስጥ እርግማን መንፈስ አለ፣ እህቴ እኮ እንዲህ ትለኝ ነበር አለችኝ። አዎ፣ ጥሪያትና ላናግራት አልኳት። አትወደኝም፣ ብዙም አንዋደድም፣ እኚህ ጠንቋይ ሰውዬ ምናምን ትለኛለች መምህርን። እኔ ይቅርታ አድርጊልኝና እናንተ ማን ጋር ነበር የምትመላለሱት አልኳት። እሱማ አለች፣ እንዴ ቆይ እናንተ ማን ጋር ነበር የምትመላለሱት? እስቲ ግልጽ ንገርኝ። ከእህትሽ ጋር ሆናችሁ ብዙ ቦታ ትሄዱ እንደነበረ ነገረችኝ እህትሽ። ማን ነው ጠንቋይ እዛ ሄዱ ቁጭ ብሎ የሚካድመው?
እንዲሆነብሽ እንዲያርግልሽ እንዲያርግልሽ ጣላትሽ እንዲላርግልሽ ይያለ ሚለው ነው ጠንቋይ ወይስ ሰይጣን እንዲህ ነው ባህሪው አታምልኩት ንሳግው ስጋው ደግሞ ተቀበሉ ቁረቡ ጹሙ ጸልዩ ብለው መጽሐፍ የጻፉ ስብከት የሚያስተምሩ ናቸው ጠንቋይ ማን ነው እስቲ ግልጻውሪ እንዴት ነው እንደዚህ የሚሆነው በመሰረቱ በህዝብ ዘንድ ታዋቂ ስለሆኑ ነው ሳቸው ጠንቋይ የተባሉት በየሰፈራችን በየቤተክርስቲያኑ በየምኑ ደብተራ የለም ጠንቋይ የለም እሱ ማን ጠንቋይ ይበለው እንዴ ቆይ ሰይጣንን ያጋለጠ ሰው ጠንቋይ ከተባለ ሰይጣንን የሚያመልከው ሰው ማን ሊባል ነው ጻድቅ ሊባል ነው ሐዋርያ ሊባል ነው ማን ሊባል ነው ብዬ ቀስ ብዬ ወደ መስመራ መጣሁትና እኔ ልንገርሽ ጠንቋይ ጋር የሚሄድና ጠንቋይን ለጠንቋይ የሚንበረከክና የሚካድም ሰው እንዲያውም ከጠንቋዩ የባሰ ነው ማለት ነው ወንጎት ከጠንቋዩ የባሰ ነው ለምን አንተ አምላኬ ነህ ችግሬን የምትፈታ አንተ ነህ ብላችሁ ነው የምትካድሙለት እሱ ያቃል እንዳልሆነ የሚገርማችሁ አምላክ እንዳልሆነ ያቃል ሰይጣን እንደሆነ ያውቃል ጠንቋዩ ራሱ የሰይጣን ተከታይ እንደሆነ ያውቃል ትንሽም ፍርሃት አለበት አታድርጊ ይላል እኮ እንዲያውም ጸበል ውሃ እንዳይነካው እንዲህ አታድርጊ እንዲህ አይነት ቦታ አትሂዱ ተጠንቅቆ ነው እኮ የሚጠነቁለውም እኮ ደብተራውም ሆነ ጠንቋዩ እሱ እንዲያውም ፈሪሃ እግዚአብሔር ሁሉ አለበት ብዬ አስባለሁ እኛ ይሄ የሚሄደው ሰው ነው እንዲያውም የባሰ ከጠንቋዩ የባሰ አንተ እየተባለ ማለት ነው አንተ አምላካችን ነህ ገለታ ይግባው ሲባል ለለለ ይባላል እልል የሚያስብለው አይደለም ግራም ያጋባው እልል ባዩ ነው እና ግራም እናጋባ ፍጥረቶች ነን እኛ ኢትዮጵያውያኖች በተለይ ኦርቶዶክስ ክርስቲያን የምንባል እውነት ነው ምላችሁ ማንን ጠንቋይ ብለን እንደምንሳደብ እንኳን አናውቅም ለምን ጠንቋይ ብለን እንደምንሳደብ አናውቅም ምክንያቱም ከጠንቋዩ ልቅ ዋናው ጠንቋዩ ጋር ሆኖ ፕራክቲስ ያደርገ የነበረው መንፈስ ተንደርድሮ መጥቶ የሚወተፈው እኛን ለሚያዝ ነው ጠንቋዩ እንዲያውም አይፈልገውም ልንገራችሁ ፈረሴ ልሸኛት ነው እያለ አይደል እንደየወሰደ ገደል የሚከተው በውስጥ የሚከተው ጠንቋዩ ያን ሁሉ አመት አብሮት ከኖረ በኋላ ወይ ቆልፎ ያጣሙ ወይ የሆነ ነገር አድርጎ ይዘጋጋዋል ይሄም አብሮት ኖሮ ማለት ነው እኛ ላይ ግን ለመምጣት ለመግባት ስለሚፈራ እኮ ነው እሱ ቤት እንድንሄድ የሚፈልገው ጠንቋይ ቤት የሚሄዱ ሰዎች ከጠንቋዩ ይልቅ በጣም የመጨረሻ ለሰይጣኑ ምቹ ናቸው ለምን ሲባል ጠንቋዩ ቁጭ ብሎ እኔ ሰይጣን ከኔ ጋር አለ ብሎ ወይ በውሸት ወይ በእውነት ነው የሚጠነቁለው ሰዎች ግን በትክክል አዎ አንተ ችግራችንን ትፈታለህ ብለው ወደሱ ሲሄዱ አምነውበት ስለሚሄዱ የበለጠ በጣም ቆልፎ የሚይዘው ማን ነው ምእመኑን ነው አስተውሉ ይህ ቤተሰብ መስገድ መጸለይ ጀመረ እህቷን መስማት አቆመች እህቷ እንዲያውም ትንሽ እኔ ከተናገርኳት በኋላ መደበቅ ጀመረች እፍረትም ይዟት ሊሆን ይችላልና እስቲ የልጆችሽን ጸባይ ንገሪኝ አልኳት ውህ አቆሰለኝ እሱማ እንዲህ አርግኝ ብላ ሁሉንም ልጆቿን ስትጠቅስ ይውልሽ አልኳት በፊት አንቺ ልጆችሽን እንደዚህ ትያቸው ነበር ጥሩ ናቸው ሰፈሩ ይስማማሉ ያንቺ ልጆች እንዲህ ናቸው ይልሽ እህትሽን ተናገሪያት ነበር አሁን ግን ተገላቢጦሽ ሆኖ የሷ ልጆች ከበሽታቸው ከህመማቸው ጋር ሆኖ ግን ይቆርባሉ ይሄው የተባረከ ልጅ አላት ይሄው እንደውም እግዚአብሔር ባረካት ስራም አልተቋረጠባት ኑሯ እግዚአብሔርን ፈለጋ ብዙ ቦታ ስለምትዞር ያንቺን ቃል ሰምታ ትንሽ ገባ ወጣለች እንጂ እግዚአብሔር አሁን ቤቷን ጎብኝቶታል በልጇ ቤቷን ባርኮታል የተባረኩም አባት ስለገጠሙት ጥሩ ህልም አዩለት ብዬ ቀስ ብዬ አግባብቼ እንዲሰግዱ እንዲጸልዩ መንገድ ከፈትኩላቸው እና ለብቻ አላገኝ ይፈልጋለሁ አለችኝ እሺ አልኳት እኔ ልጆችን ማንንም ሳይ ረግሚያቸዋለሁ ነው ያለችው ለምን አልኳት በጣም እርጉሞች በጣም ክፉዎች ሆኑብኝ አለችኝ እና ነው ብሎ ይሄን ጠጡ ምናምን ብዬ እንደዚህ ሆነ ከሳለ ይደፉብኛል እህሉን ይደፉታል እና ቤታችን ውስጥ ይመለክ የነበረው መንፈስ በጋድ ነው ልጆች ላይ ማየው አለች እና ባጭር ያስቀርህ ብየው ልጄን አንድ ቀን ሞቶብኝ ነበር ከሌሊቱ 10 ሰዓት ወዲያውኑ ተነሳሁኝና ቡና አፍልቼ ወዲያውኑ ወቀጥኩኝና ቡናውን እየቆላሁ ያምጥቼ አሸተትኩት ልጁን ማረኝ ማረኝ ይቅርበለኝ ከራማያ ተጣለ የእናትና አባቴ መንፈስ ይቅርበለኝ ይያልኩኝ የእናትና አባቷ የእናትና አባቴ መንፈስ ተለማመንኩት አለች ልጅ ወዲያውኑ መለስ አለ ቡና ሲሸተው ከዛ በጣም ድንግጬ ባለቤቴን ሳናግረው ጭራሽ ከኔ ብሶ ቁጭ አብሮ መካደም ጀመረ ልጅ ማረገውን ነገር እያየ ነበር አለች ምን እያረክሽ ነው ሲል አይ ልጄን ማታ ተናድጄ ረግሜው ነበረ ባጭር ያስቀርህ ብዬው ነበረ ያው ሊገልብኝ ነበረ እድሜው እንግዲህ ባጭር ያስቀርህ ሲባል ብዙ ሰዎች አሁን መቼም ቁመት እንደማይሆን እርግጠኛ ነኝ
እኔ አጭር የሆንኩት እናቴ ባጭር ያስቀርሽ ብላኝ ነው ወይ ብላንዷ ደውላ ጠይቃኛለችና ምስኪናን የዋህን ይሄ እኮ የዋህነታችሁ እኮ ነው እግዚአብሔር እንዲጎበኛችሁ የሚያረጋችሁ ከቁመት ጋር በተገናኘ እግዚአብሔር ወይም ሰይጣን አያሳጥር እሺ እድሜን ነው ባጭር ያስቀር ወይም ስራችሁን ነው ወይም ደግሞ ደስታችሁን ነው ባጭር ያስቀር ብሎ የሚያስረግመውም የሚረግመውም መንፈሱ እና ረዴት ማጣት ረዴታችሁን ስታጡ ባጭር ያስቀር ተብላችሁ እንደታረገማችሁ ወይም አንድ ሰው በክፋትን አይን እንዳያችሁና እንዳስረገመባችሁ ማሳያ ነው። ይሄን ልጅ በቡና ከተለማመነችው ጊዜ ጀምሮ ጭራሽ መንፈሱ ልጁ ላይ ሆኖ አንድ ጊዜ ያልፈስፍሶ ይጥለዋል አንዴ ያስጓራዋል ገና ልጅ ሆኖ ማለት ነው አስቡት እኔ ህፃን ሆኖ የሚያጓራ ወይም ደግሞ ልጅ ሆኖ የሚያጓራ እኔ አይቻላቅም በጣም ነው የሚገርመው በትልልቅ እናቶች ላይ ማለት ከ18 ዓመት በላይ ለሆኑ በሆኑ ወይም ደግሞ ከ16 ዓመት በላይ በሆኑ ልጆች ላይ ነው በተለይ ሴቶች ላይ ነው ይሄ መንፈስ የሚገለጠው ካልሆነ ግን ጸበል ቦታ ላይ ነው ሲያዝ የሚለው እንጂ በፍጹም በፍጹም በህፃናት ልጆች ላይ ሲያጓራ እኔ አላጋጠመኝም ነው ያልኩት ያ ማለት ግን የለም ማለት አይደለም ለምሳሌ አይኔ ጀርባዬን ስላላየው እኔ ጀርባ የለኝም ማለት አይደለም ወይም አይኔ ጆሮዬን ስላላየው እኔ ጆሮ የለኝም ማለት አይደለም አይኔ ነው ጆሮዬን ያላየው ወይ በመስታወት አያዋለሁ ወይም በጓደኞቼ በኩል ጆሮ እንዳለኝ ይነገረኛልና ወይ ዳብሻ ቀዋለሁኝ እንጂ አይኔ ያላየው ነገር በሙሉ የለም ማለት አይደለም ወደ ቁም ነገሩ ንግባ ይቺ ልጅ መንፈሱን በደንብ መለማመን የጀመረችው ከዚህ ጊዜ በኋላ ነው ስትነግራት እውነቱን በትክክል እንትናልና የስኳር በሽተኛ የነበረችው ልጇ ከስኳር በሽታው የዳነችው ስላችሁ የቀረው ይሄ የስኳር በሽታው የቀረው አንድ ከፍ አንድ ዝቅ የሚለው ነገር የቀረው ልክ እንደዚህኛው ልጅ ቡና ተቆልቶ ተፈልቶ ቢዩ አሏት የተቆላውን ቡና መጀመሪያ ዝግን አርጋ በላችሁ እና ስትበላው እንደ አንድ ነገር ነው ያደረጋት ነው ያለችው እቺ በተለይ ታላቅ ዮሐንስ በደንብ መታወራ ያችኛዋ ትንሽ ትፈራለች ለምን ስታስከድማት ስታስመልካት ስለኖረች አፍራለች ዝግን አድርጋ ምሽካ ጋር ነው የበላችሁ ከዛ አይኗ ጉርጥርጥ ነገር አለ ድፍርስርስ አለ የጇ ጥፍሮቿ የወጡ ነው መሰለኝ ነው የምትለው ጻኗ እማዬ ጥፍሬ የወጣ ነው የሚታየኛል ስለኛ ግን ምንም የሚታይ ነገር የለም አለች ስትናገር ልጅ ምን አለች እማዬ ጥፍሬ የወጣ ነው እንዳልባጭርሽ ዞር በይ ምናም ብላ ስትል በስመ አብ ወወልድ ወመንፈስ ቅዱስ ብሎ ልጆቹ ደንግጠው ልጇን እየጎተተች ነው ወደ ከቤት ይዛት የወጣችው ነይ ታስልክፊያታለሽ ታስመቻታለሽ አንደኛ ነገር ሰዓቱን አስተውዩ ከቀኑ 6 ሰዓት ነው ሁለተኛ ነገር ደግሞ ቡናውን እየበላችና እየተፈላ እየተጠጣ ያለ እንደዚህ አርገሽ ቡልቅ አገሻ ታስጫት ብላ ይዛት ስትሄድ ስኳር በሽታውን አቆሞ ምን ቢያረግባት ጥሩ ነው ማይግሪን ሆነባት ራስ ምታት ስኳሩ ጠፋ የሚገርማችሁ ከፍና ዝቅ የሚለው ነገር የለም አሁን ቅባት ነገር አትብ ነጭ ነገር አትብሉ የተባሉት በብዛት ስኳር በሽታ ያለባችሁ ሰዎች ወተት ስኳር ማለት ነጫጭ የሆኑ ነገሮች የዳቦ ፍርኖ ዱቄት ምናምን የሚባሉ ነገሮች በሙሉ አትብሉ ነው የሚባሉት ልጅቷም አትበላም እና ሰውነቷ በጣም በቃ የለም ደግራ ጭንቀት አለባት አሁን ወደ ራስ ምታት ዞረ ከዛ ልትመረመር ስትሄድ ስኳሩ የለም እስቲ ለፍስፍስ ስትልባት ወስዳ ስታስመረምራት አረ ስኳር የሚባል ነገር እንደውም የለም ኖርማል ልጅ አሁንም ሁለተኛ ወር ሶስተኛ ወር ስትወስዳ ስኳር የሚባል ነገር የለም ግን ራስ ምታት ደግሞ መጣ አሁን አልገባትም ነበር ወደ ራስ ምታት ሲዞር አሁን ነው የገባት ትምርት ስታዳምጥ መሰተል እኔ መላከ መንክራት ጉባኤ እንደምመላለስ ስለምታቅ ሴትዮዋ ለዚህ ነው እኔ ጋር መጣ እርግማን መንፈስ ምንድነው ብላ ጠይቀችኝ እስቲ ይሄን ትምርት አዳምጪው ብዬ ገጠመኝ ሰዓት እንደ ይሄንንማ ሁልጊዜ ጎረቤት እያመጣችኩ አዳምጪው ትለኛለች ቆይ እኔ ራሴ በዋይፋይ አገኘዋለሁ ብላ ገብታ ስታዳምጥ መሰተል በጣም ደነገጡ ከሚገባው ላይ እንደነገጡ ስናመልኩ የነበረው ይሄን ቅዱስ ሚካኤል ያሳደደ የጣለውን የወደቀው መንፈስ ነው ደን ያሉት ማለት እነሱ የሚመስላቸው ከራማ የእናት ያባት አምላክ አማልክት ምናምን የሚባሉ ቋንቋዎች ናቸው ምንም ችግር የለውም አይጣላም ካመለኩትና ቡና ካፈሉለት የሚፈልገውን ዶሮ ካረዱለት ምንም ነገር አይጣላም ብላ ነው እናትየው የነገረቻቸው አስተውሉ ሁለት ነገር ነው የነገረቻቸው አንደኛ የሚፈልገውን ነገር በደንብ ስጡት ሁለተኛ ነገር ደግሞ አክብሩት ነው ያለቻቸው አክብሩት በዚህ ቀን ይሄን ነገር አድርጉ በተለይ በሰኔ ሚካኤል በ12 እና በምንድነው
ቁልቢ ገብርኤል በሚከበርበት ጊዜ እንግዲህ ከዛ ጋር የተገናኘ ምን እንዳለ አላቀም እዛ ቁልቢ ገብርኤል አካባቢ የሼህ ሁሴን ጅብሪል ሚከደምበት የሚመለክበት ቦታ አለ ሼህ ሁሴን ጅብሪል እዛ አካባቢ ላይ የሆነ ነገር አድርጓል እኔ ባፈታሪክ የሰማሁት ቅዱስ ገብርኤል አስገድዷቸው የቅዱስ ገብርኤል ቤተክርስቲያን እንዳይገነባ ይከላከሉ የነበሩ ሰዎች ነበሩ ቤተክርስቲያኑ ላይ ሰራ ከእስልምና ይሁን ከምን እንደሆነ አላቅም ተከላክለዋል የሚባለው የቁልቢ ገብርኤልና እሳቸው ግን እንዲሰራ ፈቅደዋል ነው የሚሉት እዚህ ቦታ ላይ የክርስቲያኖች ጅብሪል ነው ያሉት የኛ አላሉ የክርስቲያኖች ጅብሪል ቤተ መቅደሱ እንደሚገነባ በግዳጅ ነው ያሳየኝ አንድ መልአክ አስገድዶ ነው ያሳየኝና ተተዋቸው ብሎ ተናግረዋል ነው የሚባለው እኔም ከሰው ነው የሰማሁት እንጂ በፍጹም ትክክለኛ በሆነ መንገድ መረጃውን አላገኘሁትም ይሁን አይሁን እናንተ ክርስቲ ቅን ፍርድ ፍረዱ ግን ዞሮ ዞሮ እኚህ ሴትዮ ምንድን ነው ያሏቸው እዛ ቦታ ቁልቢ ገብርኤል የሚመለክ ማነው የቅዱስ ገብርኤል ቤተክርስቲያን በተተከለበት ቦታ ላይ ትንሽ ራቅ ብሎ የሼህ ሁሴን ጅብሪል ስም እየተጠራ አንዳንድ ዛሮች ምናምን ይመለካሉ ጫት ይቃማል የሆነ ከለል ያለ ቦታ ነው ገደላ ገደላ አካባቢ ነው እዛ ቦታ ላይ በጣም ብዙ ነገሮች ይደረጋሉ እና እናትየው እዛ ቦታ ላይ ትሄድ ነበረ እና እዛም ሂዱ ብላ ታዛቸዋለች እና ብዙ ጊዜ ሙስሊሞችም ክርስቲያኖችም መኖችም ቁልቢ ገብርኤል በሚል ሰበብ ሄደው እዛ ወደ ሌላ ቦታም እንደሚሄዱ ሰምቻለሁ እግዚአብሔር ገሰጸው ይሄን መንፈስ በዓላትን ተንተርሶና ተገን ያደረገ ቤተክርስቲያን ሊያበላሽ የሚፈልገው መንፈስ ከዛ መስገድ መጸለይ ምናምን ሲጀምሩ በህልማቸው የቁልቢ ገብርኤል አካባቢ ምናምን እዛ ይመለከታሉ ምንድነው ይሄ ነገር እናቴም ለዚህ ትለይ ነበር በቃ የርግማን መንፈስ በእናንተ ውስጥ ስላለ ልጆቻችሁንም የምትረግሙት በዛው መንፈስ ልክ ስለሆነ በሙሉ እንዳለ ይሄ አሁን እናንተ ለምሳሌ እንት ምርት የምታዳምጡ እናቴ እንዲትለይ ነበር አባቴ እንዲለይ ነበር ብላችሁ የምትሉት እርግማን አለ አይደል ልክ እሱ ሁሉ በልጆች ውስጥ ስለገባባቸው በቀጥታ መመረቅ ነው ያለባችሁ ነው ያልኳችሁ ቤተሰብ ሰብስቤ ተመራረቁ እርስ በርስ አልኳችሁ በቃ ባርኪዮሎጂሽ መጽሐፍ ቅዱስ አምጣልኩኝና መጽሐፍ ቅዱስ ጀርባ ላይ አድርጋ ባርኪዮሎጂሽን አልኳት ከዛ መጽሐፍ ቅዱስን ይዛ ጀርባው ላይ አስቀምጣ ልጄ እድግ ተባረክ እንጀራህን ያስፋልህ ማንን መልአክ ልጥራ አለችኝ ቅዱስ ገብርኤልን ጥሪ አልኳት ምክንያቱም እናትየዋ በቅዱስ ገብርኤል ሰበብ እየሄዱ እዛ ሼህ ሁሴን ጅብሪል የሚባል አካባቢ ላይ እየሄዱ ችግር ይፈጥሩ ስለነበረ መንፈሱ እንዲበሳጭ ነው ከዛ እንዴት አድርጋ ትጥራው የቅዱስ ገብርኤልን ስም እንዴት አድርጋ ትጥራው ቅዱስ ገብርኤል ይባርክህ ብላ እንዴት አድርጋ ትጥራው ከዛ ጅብሪል ምንድነው ጅብሪል ማልሹ ገብርኤል ማልሹ ዞሮ ዞሮ ያው ነው በአረብኛና በግዕዝ ነው ልዩነት የለውም ገብርኤል በይው እሺ ጅብሪል በይው አልኳት ከዛ በቃ አፋት ያዘ ተሳሰረ በስማም ሰው ይቅር ለማለትና ለመመረቅ እንደዚህ የሚቸገር መሆኑንም የበለጠ የተማርኩት እኔ ዛን ጊዜ ነው በነገራችን ላይ ገጠመኙን ለእናንተ ሳቀርብ እኔ መጀመሪያ ብዙ ነገር ተምሬበት ተደንቄበት ምናምን ነው ማቀርብላችሁና እኔም እንደናንተ ተማሪ ነኝ እጄን አጣምሬ ነው ያየኋት ልጇን መመረቅ አቃታት አፏን ከፍታ መመረቅ አቃታት እደግልኝ ተባረክልኝ ማለች በማን ስም አልኳት ምርቃቱ በጣም በዛብኝና ስም ግን የለውም እና በማን ስም ነው ግን ቆይ እስቲ ስም ጥሪ እንጂ አልኳት እግዚአብሔር ይባርክህ ኢየሱስ ክርስቶስ ድንግል ማርያም ቅዱስ ሚካኤል ብለሽ ጥሪ ስላት ጊዜ ለካ እስካሁን አልጠራችም ዝም ብዬ ሳስተውላት አልኩኝና ጸበል አምጡልኝ አልኩኝ ከዛ ጸበል ረጨኋት ስሞቹን አስጎደጎደቻቸው የምታውቃቸውን የቅዱሳንን ስም በሙሉ ጠራች በተለይ አባታችን አቡነ እስትንፋሰ ክርስቶስንና አቡነ በጸሎተ ሚካኤልን በጣም ነው የምትወዳቸው ታሪካቸውን ድንገት ሰምታ ነው የወደደቻቸው እና የነሱን ስም ደጋግማ ደጋግማ እየጠራች መረቀችው ልጆቿን በሙሉ መረቀቻቸው ከዛ ደግሞ ቀጣዩ እህትየዋን ደግሞ እንደዚሁ መረቀች እና ከዛ ይሄ ዲያቆን ያልኳችሁ ዲቁና የተማረው ትንሹ ልጅ ናና ደግሞ አንተ መረቃቸው ብዬ ስለው የኔታ የሰጡኝ መስቀል አለኝ አለኝ ምን አልገ ስለው መዝሙረ ዳዊትን ባልጠብቁት መንገድ ሸምድጄ ስለተገኘሁኝ ሸልመውኛል መስቀል አለኝ ከዛ አምጣና ሳይኝ አልኩት አምጥቶ ሲያሳይኝ የካህን መስቀል ነው እንዴ አንተ ይሄ እኮ ካህን የሚይዘው መስቀል ነው ስለው አዎ ይሄንን መስቀል ካህን ስትሆን ይሄን መስቀል ይዘህ ነው ማሳለም ያለብህ ብለው ይሄን መስቀል ሰጥተውኝ ነው አለኝ በጣም አደነኳቸው እውነት ይሄ ልጅ ካህን እንዲሆን ያደረጉበት ጥበብ የሚገርም ነው በል በዚህ መስቀል ይያዝና ጀርባቸውን እየመታ ቀጥቅጥ አልኩት እኔም የጀን አጣምሬ ቆም ያለው እግዚአብሔር ስራውን ሰራ ምን ልበል አለኝ መዝሙረ ዳዊትን ከመጀመሪያ ጀምሮ ጸልይ አልኩት
ከመጀመሪያ ጀምሮ ያለውን በግዕዙ ያለ ማለት ነው። ቢጀርባቸው እየቀጠቀጠ የሁለቱ ተማማቾች የርግማን መንፈስ ተቆጣጠረ። ጮሁ ሪብሎ ጮሁ በቃ ባልን ባሁለት የሁለቱ ሚስቶች ባሎች ገርሟቸው ምንድነው ምን መልከቷሉ ግራ ገብቷቸው አውቃችሁ ነው ድራማ ነው አሉ። አላመኑም ብዙ ነገር። ከዛ ድራማ መሆን አለመሆኑን መታቆት ሲለፈልፍ ነው ልጁ ጸሎቱን ይጨርስና መንፈሱ ሲለፈልፍ ተሰማላችሁ አልኳቸው። እኔ ልጁ ዲያቆን ስለሆነ ብቻ እግዚአብሔር በልጁ በኩል ከረዳቸው ብዬ ነበር። እኔም ግን ተማርኩኝ በልና እኔንም ጀርባዬን መታብዬ እኔንም ጀርባዬን እንዲመታ አድርጌ ተባረኩ። ከዛ ወደ ልቦናቸው ሲመለሱ ምን አያችሁ አልኳቸው። እኛ የነበርነው ሲኦል ውስጥ ነበር። ሁለታችንም እጅ ልጅ እንደተያዘን ሲኦል ውስጥ ነበር። ቡና ስናፈላ ስኒ ውስጥ እሳት፣ ጀበና ውስጥ እሳት፣ ስንጠጣ ሆዳችን ውስጥ እሳት ነበር። እና እንዴት ነው የማንሞተው? ይሄን እሳት ይያፈላን ይሄን እሳት ይጠጣን ለምን እንደሆነ ማንሞተው ብለው በሚጮሁበት ይጨቃጨቃሉ ሁለቱ። አንቺ ነሽ እዚህ ጉድ ውስጥ የከተተችን ስለዚህ እኔ አይደለሁ መማየነች እዚህ ጉድ ውስጥ የከተተችን ይያሉ ይጫጫዋሉና ለካ እኛ ምን ሰማው ነበር ይሄን ድምጽ። ይሄንን ድምጽ ግን ሲነጋገሩ የነበሩት እዛ ሲወሉ ውስጥ ሆኖ ነው በነፍሳቸው ይሄ ነበር የሚታየናሉ። በነገራችን ላይ አሁን ቡናን እየተቃወምኩኝ ወይም እየደገፍኩኝ ሳይሆን ባዕድ አምልኮን እያመለኩ የሚካድሙ ወይም ቡና የሚያፈሉ ሰዎች ቤት ውስጥ ቡና ባይጠጡ ይመከራል። አሁንም ደጋግሜ እናገራለሁ። ባዕድ አምልኮ የሚያመልኩ የነበሩ ቤተሰቦች የሚመለክበት ቤት ውስጥ የነበሩ ቤተሰቦች ቡና ባይጠጡና ቡና ባይፈላ ይመከራል። ለምን ያንን ቡና ሰዓቱን ጠብቆ ያስፈላይ ነበር መንፈስ አሁንም ስላለ እዛ ቦታ ላይ ግን ስለሌላው ነገር ቀስ ብላችሁ ተወያዩበት። ኖርማሊ ሻይ እንደሚፈላውን ጠጣ አንጠጣ የሚለውን ራሳችሁ ሱሳችሁን ወይም ደግሞ ያላችሁበትን ሁኔታ ያያችሁ አዛጋለሁ አላዛጋም ቡና ያምረኛል አያምረኝም ከቡና ጋር በተገናኘ ያለኝ ጉዳይ ምንድነው ብላችሁ ራሳችሁ መርምራችሁ ራሳችሁ ማቆም ትችላላችሁ። ይሄ ማንንም ሰባኪ ማንንም ሳይነጋሽው በህሊና ፍርድ መታወቀበት መንገድ ነው። እግዚአብሔር በሶስት መንገድ ይናገራል። አንደኛ እግዚአብሔር በህሊና በኩል ይናገራል። ትልሹ እግዚአብሔር ይባላል ህሊና። ህሊና ራሱ ቅን ፍርድ ይፈርዳል። ይሄ ነገር ጥሩ ነው አይደለም? ማየ ለምን ነው ያዘዘኝ? አባዬ ለምን አዘዘኝ? ይሄ ለምን አረጋዋለሁ? እገሊት እገሌ ለምን አዘዙኝ? ብላችሁ ታመዛዝናላችሁ። ሁለተኛ ህልም ነው። በህልማችሁ የምትመለከቱትና በህልማችሁ የሚነገራችሁ ነገር አስተውላችሁ ነፍሳችሁ ማትረፍ ግድ ነው። ሶስተኛ በመጽሐፍትና በሰባኪያንና በመምህራን እግዚአብሔር ያስተምራል። ከነዚህ ከሶስቱ ውስጥ አንዱንም ካልተቀበላችሁ በቁም የሞታችሁ ሬሳዎች መሆናችሁ ወይም በቁም የሞትን ሬሳዎች መሆናችሁን አስተውሉ። ሰው ሶስት ጊዜ ይሞታል። አንደኛ በቁም ይሞታል፣ ሁለተኛ በስጋ፣ ሶስተኛ በሲኦል ውስጥ ይሞታል። ሶስተኛው ወይም ሁለተኛው ሞት በጣም ከባድ ነው። በመጽሐፍ ቅዱስ ሁለተኛ ሞት የሚለው ሲኦል መቃጠልን ነው። ባስተምህሮ መንገድ ደግሞ በቁም መሞት ይላል። ቅዱስ ጳውሎስ ሲናገር ቆሮንቶስ መልእክቱ ላይ ማንንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። ማንንም የቆመ ቢመስለው እንዳይወድቅ ይጠንቀቅ፣ አንተ የተኛ ንቃ ይላል ደግሞ ቅዱስ ጴጥሮስ። እና ይህ ልጅ የእናቱንና ያክስቱን መንፈስ ከተቆጣጠረ በኋላ መስቀሉን ካንገቱ ላይ ለይቶ ታያቀ በውስጥ በኩል መስቀሉን የካህኑ መስቀል አንጠልጥሎታል። ከዛ መምህር ተስፋዬ አለኝ ቢሮ መጥቶ አቤት አልኩት። እኔ ካህን እስከመሆንበት ጊዜ ድረስ ይሄ መስቀል አንገቴ ላይ ባንጠለጥለው ችግር አለው አለኝ። መብትህ ነው አልኩት አቡሽዬ፣ መብትህ ነው፣ ግን እንዳይከብድህ እንዳይቆረቆርህና ደረትህን እንዳይወጋህ መስቀሉ ይበቃል። ያው ነው የካህኑ መስቀል ስለሆነ ፌድ እንዳያረግብህ ላብ ምናምን እንደዚህ ከለሩ እንዳያስለቅቅብህ አስቀምጠው፣ ከፈለክ ግን ማድረግ ትችላለህ። በቆረብክበት ቀንም ማድረግ ትችላል። ቁርባን በጣም ይወዳል ልጁ፣ በቆረብክበት ቀን ማድረግ ትችላል አልኩት። በነጋችን ላይ ልጁ ሲቆርብ በጣም በጣም ጥንቁቅ ነው። ልብሱን የሚያጥበው ራሱ ነው። ትንሽ ልጅ ከሆነ አስቡት፣ ልብሱን የሚያጥበው ራሱ ነው። አጥቦ ተኩሶ ያስቀምጠዋል። የሚቆርብበትን ልብስ በክብር ነው የሚያስቀምጠው። የቆረበበትን ልብስ ያጠበበትን ውሃ አትክልትን የሚያጠጣበት እንጂ አይደፈውም። ይህንን ደግሞ እኚሁ አባት ነው ያስተማሩት።
እኚሁ ካህን ናቸው ያስተማሩት አትድፋው በቆረብክበት ቀን ይሄን አርግ ይሄን አርግ ያሉ ብዙ ነገር ነግረውታል እንደ ልጅ ማለት ነው እኔ የነገርኳችሁን ነገር በከፊል እና ይሄ ልጅ የናቱንና ያክስቱን መንፈስ ከተቆጣጠረ በኋላ አሁን ቤት ውስጥ በፊት የመራ የሚያሰግዳቸው እሱ ነው የርግማ መንፈስ ተያዘ አሁን መርቁ ካልኳችሁ ጊዜ ጀምሮ መመረቅ ሲጀምሩ መንፈሱ ወየው ወየው ስረግም ኖር ተያዝኩኝ እኔ ራሴ ተረገምኩኝ አለ የርግማን መንፈስ እግዚአብሔር ይገስጸው አንዲት ነገር ልንገራችሁና መንፈስ በውስጣችን ሲኖር ምልክቱ ምን እንደሆነ ልንገራችሁና ወደሚቀጥለው ሁለተኛው ገጠመኝ ልሂድላችሁ ቀድም እንደነገርኳችሁ እርኩሳ መናፍስት በውስጣችን የመኖሩ ምልክቶቹ እኛ ምናስበው እንደሞኝ ምናስበው ጸበል ቦታ በመጮህ ወይም ካህን ጸበል ሲረጩ ወይም ደግሞ ኡ ብሎ ኦሪ ብሎ የጮህ መንፈስ ሲኖር ነው አለ ብለን ምናስበው ይለን ከንፈራችን መጠን ውይታም ምን ሆኖ ነው ሲባል ሰንሰለት የታሰረው ታመኮ ነው ማለት እሱ አንደኛውን የለየለት ሰው ነው በቃ ጥሩ ነው የተገላገለ እኮ በቃ መኖሩ ታወቀለት ከዛን ክብካቤ ይደረግለታል ይቆርባል ይጸልያል ንስሐ እንዲገባ ይደረጋል ዋና መስመር ውስጥ ገብቷል እኛ አለን እኮ በቁም ሆነን የሞትን መኖር አለመኖር እንኳን ማና ገና የለብኝም ብለን እናስብና የመጀመሪያ ምልክቱ ምቾት ነው ሰይጣን መኖሩ ውስጣችን በጣም የሚገባ በለ ምቾት ውስጥ ሆነን ግን እግዚአብሔርን ቃል ማን ወይ ደግሞ እግዚአብሔርን ማን ከተል ስንሆን ሰይጣን መኖሩ የመጀመሪያ ምልክቱ እሱ ነው እንበላለን ጠጣለን ውስኪውንም ቢራውንም ምኑንም እናገላብጣለን የባንክ አካውንታችንም ሙሉ ነው ቤተክርስቲያን ግን አንሳለምም ምቾት ይበዛል ዘመድ ተጠራርቶ መብላት መጠጣት ነው መጫወት ነው በቃ በእንደዚህ አይነት መስመር ውስጥ ማለፍ መንፈስ የመኖሩ ምልክት ነው ትንሽም ቢሆን እኮ ለደሃ ማዘን አለ በእንደዚህ አይነት ምቾት ውስጥ ትንሽም ቢሆን እንዲያውም አንድ አባት ምን አሉኝ ንስሐ ልጆቼ ጋር ሄጄ አሉ ለምንድን ነው መታችሁ ማተሳለሙ ሳቸው ያ አባታችን ምን አረግን ምን አጠፋና ክፉ አላሰብን ይሄን ያክል ምንም ነገር አልተደረገ እነዚህ ምን ትምሮ እንደውኛ ስንት አለኮ ስንት ችግር ብሎ ራሱን ከፍከፍ ያደረገ ሰው አሁን አርፎ እሱን ቀብር ስነሳት ፈጽሜን የመጣሁት ይሄን በተናገረ በወር ባልሞላ ጊዜ ውስጥ አረፈ ተባለ እና ንሳም ሳይገባ ምንም ሳይል እንደ ተመጻደቀ ሞተ ብለው በጣም አዘኘ ነው የሰማዋቸው በጣም ከባድ ነው ክፉ ስላላሰብን ወይም ተንኮል ስላላሰብን ብቻ ደግነት ውስጣችን አለ ወይም አጋንንት አይገባብንም እኔ ምን ሆንኩና ብለን እናስብ ከሆነ ከባድ ነው ስለዚህ ምቾት በጣም ያበዛና በዙሪያችን ያሉት ነገሮች በሙሉ ይቆጣጣራቸዋል እንድንዘናጋ ያደርጋል ለምን ስንወጣ ስንገባ ምን በላ ከሆነ ቡቲክ ሄደን ደስ ያለን መግዛት የምንችልበት ገንዘባችን ኪሳችን ውስጥ ከሆነ ምንም አይነት ሐሳብ በእናስ በንሰነዝር ተቀባይነትን ካገኘን ምንድን ነው የጎደለብን ብለን እናስባለን እንደመንፈሳዊ ማን እንዳለማዊ ምንም የቤት ሥራተኛችን ለገንዘብ ብላ እሺሺ ትላለች ዘበኛም እሺሺ ይላል ዘመዶቻችን በሙሉ በእኛ ስር እሺሺ ይላሉ ተውት ይሄ በሀብት ደረጃ ነው በድህነት ደረጃ ውስጥ ምራሱ ደሃ ሆነን እንኳን የእለት ኩርሳችንን ካላጣን ያመት ልብሳችንን ካላጣን የሳንቲም ድንቃቄ የልብስ ላቂ ካገኘን በቃ ሌላ ነገር አያስፈልግም እጪ ብቻ ተነካብን እንጂ ዝም ብሎ ሲስቁ ሲጫውቱ መዋል ነው ግን መንፈሳዊ ህይወት የለም ይሄ ዋና የቁጥጥር ምልክት ነው ይሄንን ምልክት ራሱ በሁለትን ከፍለዋለን አንደኛ የሚታዩ ምልክቶች ያሳያል በእኛ በላያችን ላይ ምልክቶች ያሳያል የማይታዩ ደግሞ ምልክቶች አሉ ለምሳሌ ፍጹም የሆነ ጥልጥ ያለ ክህደት ውስጥ እንገባለን ፓጋን እንሆናለን ኤቲስት እንሆናለን የፍልስፍና ሃይማኖት ውስጥ እንገባለን ፍልስፍና ሃይማኖት ማለት አራኔ ምንም ካልሆንኩኝ ምንም እግዚአብሔር ምንም አያረገኝም በቃ እንደውም ምን ያስፈልጋል ዝም ብሎ ደግ ሆኖ መኖር ደግ ሆኖ መሞት ነው በቃ ብለን ለቃሉም ክብር አይኖረንም ለሚሳለሙ ሰዎችም ክብር አይኖረንም ለሚቆርቡ ሰዎችም ክብር አይኖር አንዳንድ ጊዜ ልፍ ብሎ ደግሞ ጭራሽ እንትን ማለት ሁሉ እንደመራለ መንፈሳዊ ህይወትን እስከ መጥላትና ድሮን በእነሱ ይብሳልኮ ምን አሚባል ነገር መናገር እንጀምራለን ይሄ ጭልጥ ብሎ ሰይጣን የመኖሩ ምልክት ነው ግን ጨጓራ እንታመምም ኩላሊታ እንታመምም ምንም ነገር አይነካንም ሁሉ ነገር ሰላም ይሆናል እንደዚህ በሚሆንበት ሰዓት
የታመመ ሰው ግን ሃይማኖት የሌለው ሰው አጋጥማችሁ ያውቃል? የለም እኮ በብዛት ምናልባት 90% ሃይማኖት የለንም ብለው የሚያስቡ ወይም ኤቲስት ፓጋን ምናምን የሚባሉት 90% አይታመሙም። ለምን? መንፈስ በጣም ተመችቶት ስለሚቀመጥ በቃ ስለካዱለት መጀመሪያም እግዚአብሔር የለም ብለው ስለካዱለት ምንም አይነት ነገር አይነካካቸው። አብሮ ተጋግዘው ተቃቅፈው ነው ሲኦል የሚገቡት ተወላጅተው ማለት ነው። ስለዚህ ሰይጣን ውስጣችን አንድ ደግነት፣ ቅንነት፣ የዋህነት፣ ቸርነት፣ በጎነት ምናምን ካለችን እሷ ነፃ የምታወጣን ከሆነ ያቺ ካወቃት እሷን ለማጥፋት እነዚህን በጎች ለመብላት እነዚህ አሁን ያልኳቸው የጠራሁላችሁን በጎች በውስጣችን ያሉትን በጎች ለመብላት ሁልጊዜ ይተነኳኮለናል። እና የመጀመሪያው ሰይጣን የመኖሩ ምልክት ምንም አይነት በሽታ ሳይኖርብን በአንደበትና በልብ ብቻ ክፉዎች እንሆናለን። ጀነራሊ ነው የምነግራችሁ። ሁለተኛው ደግሞ ሰይጣን የመኖሩ ምልክት በበሽታ መውደቅ፣ በበረከት በገንዘብ መራቆት፣ አሁንም ኪሳራ ውስጥ መግባት፣ የራሳችን ደሞዝና የራሳችን ገንዘብ ቡዳዎች መሆን፣ ለራሳችን በራሳችን ላይ ማሟረት፣ እንደገናም ደግሞ ማማረር ሰይጣን የመኖሩ ምልክቱ ትልቁ ምልክት ነው። ሶስተኛው ማለት ማማረር። እነዚህ ነገሮች በልባችሁ ያዙ። ስለዚህ በትክክል አለ ወይስ የለም ብላችሁ ራሳችሁን ቼክ አድርጉ። ከዚህ ታሪክ ምን እንማራለን? ራሳችሁ ታውቁታላችሁ። አንድ ሰዓት ያክል የተነጋገር ነው እርግማን መንፈስ እንዴት ሰዎችን እንደሚያጠቃ እንድትረዱና እንድትማሩ ነው። የእርግማን መንፈስ ሰዎችን የሚያጠቃው በአንደበት ላይ አድሮ ነው። ሟርተኛ መንፈስ ይባላል። የሟርት መንፈስ ሟርት ብዙ ጊዜ ከእድልና ከምኞት የሚመጣ ነው። ከምኞት ይመጣል። ግን አረብናት አታሟርትብኝ፣ ምንድን ነው አንተ የምታወራው ብላችሁ የምትሉት ሰው አለ። እንዲያውም አያደርግብንና እንደዚህ ቢሆንስ ትሉ፣ በእናትህ ትሆኝ እንዴ ምንድን ነው አስር ጊዜ ብሎ እንደዚህ ነገር ማውራት ትላላችሁ። ግን ስለምንፈራ ብቻ ሳይሆን እንዳይሆንብን የምንመኘው ውስጥም ስላለ ጭምር ነው። እና የፈራነው ነገር እንደሚደርስ እናውቃለን። ለምን ሲባል እግዚአብሔርን ስላልያዝን። የፈሩት ይደርሳል፣ የጠሉት ይወርሳል የሚባል ነገር አለ። ይህ ቋንቋ ዝም ብሎ አይመጣም። የሚፈራ ማን ነው? እግዚአብሔር ነው። ግን በእሱ ምትክ ደግሞ ዲያብሎስ ተፈርቷል። በአሁኑ ሰዓት እናቶችም እኮ ጨሌ የሚያመልኩት ቡና የሚያፈሉለት የሚካድሙለት ስለሚፈሩት ነው እንጂ ባይፈሩት ኖሮ ይሁሉ ያደርጉ ነበረ? ልጆቼን እንዳይነካ እንዳይተነኳኮልብኝ ብለው ስለሚፈሩት እንጂ ምንም ፍርሃት መንፈስ ባይኖርባቸውና የታባቱ ይሄ ምንም አያመጣም ብለው በእግዚአብሔር ተስፋ ቢያደርጉ ኖሮ ይህ ሁሉ ጥፋት ያጠፋ ነበር? ስለዚህ እናቶች ምንም እንኳን ልጆቻቸው እንዳይጎዱ ብለው ቢያመልኩትም ግን ፍርሃት ስላለባቸው ነው። ፍርሃት የምትባል ነገር አለች። እና እኔ መሞት አልፈልግም፣ የሚፈልገውን ስጡት፣ ችግር የለውም፣ ረዱለት፣ አድርጉለት፣ አፍሉለት ይባላል። መጨረሻ ላይ ድባቅ ይመታል። የነጋሪቱን የሚጎስምብን ከዛ ያው እንግዲህ አንድ ጊዜ አንዲት አስለቃሽ ሴትዮ ኢንተርቪው አድርጌ ነበር። እና አስለቃሽ ታውቃላችሁ፣ በድሮ ጊዜ ነበር፣ አሁን እንኳን የለም ቀርቷል። እና ዋይ ዋይ ከታች ወደ ላይ እያለች ደረቷን እየደቃች የሟቹን ስም ትጠይቅና የሟቹ ስም እገሌ ነው፣ እንዲህ አይነት ህይወት አሳልፏል፣ ጸባዩ እንደዚህ ነው ተብሎ መጀመሪያ ይነገራታል። ነጠላዋን አሸርጣ ህዝቡን በግድ ታስለቅሰዋለች። እና ስጠይቃት እኔም ብለው አልኳት ለምንድን ነው እንደዚህ አይነት አሳዛኝ ግጥሞችን የምትናገሪው የምትጮሂው የምታለቅሺው ደረትሽን እየደቃሽ ጸጉርሽን እየነጨሽ እንደዚህ የምታረጊው ስላት፣ እንዴ ህዝቡ እኮ ስለማያለቅስ ነው አለችኝ። በግድ በእኔ ግጥም ነው የሚያለቅሰው፣ እኔ ካልገጠምኩኝ እኔ ካልኩኝ አይራራለትም። የሞተው ሰው ዘመዴ ነው፣ እናቴ ነች፣ አክስቴ ነች፣ ጎረቤቴ ነው ብሎ አስቦ ራሱ ወዶ ካላለቀሰ እኔ ነኝ በግጥም ማስለቅሰው፣ አይገርምህም አለችኝ። አዎ በጣም የሚገርመው ለምንድን ነው ግን ማያለቅሰው አልኳት። እኔ አለችኝ፣ እኔም ከእሷ የተማርኩት ነው የምነግራችሁ፣ እኔ አሁን ሲገባኝ እናንተን ትምህርት ሳዳምጥ አለችኝ፣ ውስጣቸው ያለው መንፈስ ለዛ ለሞተው ሰው እንዳያስቡ እንዳይራሩለት፣ ቤተሰቤ ነው ዘመዴ ነው የሞተው ብለው እንዳያስቡ ያደረጋቸው ሁለት ነገር አለ። አንደኛ ክፉ ስለሆነ መንፈሱ በክፋት አንጀታቸው እንዳይበላቸው ያደርጋል። ዝም ብሎ የውሸት አስመሳይ ሆነ ይላሉ። ሁለተኛ ነገር ደግሞ በመተት የገደሉ ሰዎች ይኖራሉ። በመተት ይገሉታል። የሞተው በመተት ነው ይባላል። እና
እኔ ብዙ ጊዜ አስለቀሾኝ ስመጣ መጣ ራሱ አስመጣቻው መጥታ የገደለችው ሴትዮ ራሱ ግጥም ሰጣኛለች አለች እንዲህ በይልኝ ብላ ግጥም ሰጠችኛልሽና ያንን ግጥም ብዬ ስናገር ግጥሙን አሁን ሳስታውሰው እውነትም በትክክል አንጀት የሚበላና እንደገደለች እንዳይታወቅባት የሚደረግ ነገር ነው ሷማ አስገጥማለት ሷማ እንደዚህ አስደርጋለት እሷን የገደለችው እንድትላላችሁ እየተባለ እንዲባልላት ስለምትፈልግ ነውና ብዙ ጊዜ ግጥም መጥተው የሚሰጡ ሰዎች ለሰውየው በህይወት ያለ ክፍ የነበሩ ሰዎች ናቸው ቤተሰብ የነበሩ ሰዎችማ ጭራሽ እንዲያውም እንዲሁ በራሳቸው ያለቅሳሉ ምክንያቱም አብሮት ኖሯል አብሮ ጠጥቷል የምትወዱት የምትቀርቡት ሰው ካጠገባችሁ ሲለይ በጣም ያሳዝናል በግጥ አባትም እናትም ወንድምም አክስትም ልጅም ጎረቤትም ወንድምም እህትም ሲሞት የምታቆት ሰው ሲለይ መቃብር ሊገባ ነው ሬሳ ሳጥን ውስጥ ገብቷል ያሳዝናል አይናገርም በድን ሆኗል አዎ ያስለቅሳል ግን አጋጥሟቸው ለቅሶ ቤት አንዳንድ ሰዎች ልክ በትራንስፖርት ውስጥ እየተሳሳቁ እየተጫወቱ ምናምን ይመጡና ልክ ለቅሶ ቤት ሲገቡ ነጠላቸውን በደንብ አድርገው ይለብሳሉ ልክ ድንኳኑ ጋር ግብት እንዳሉ ወንድሜ እናቴ ይላሉ ወዲያው በቃ እንባቸው ከየት እንደመጣ ዝርግፍግፍግፍግፍ ይላል በቃ እና ወይ በቃ ቀውጢ ይደረጋል በቃ ይሄ በጣም የሚገርመኝ ነገር ነው ማለት ሬዲሜድ የሆነ ለቅሶ ማለት ነው የተዘጋጀ እንባ የተዘጋጀ ለቅሶ አርቲፊሻል እውነት ሰው ይሆን ወደውት ከሆነ ከመጀመሪያውም ጀምሮ እየተሳቀው ለመምጣት ያለባቸው አዝነው ነው ከቤት ድረስ ከሰሙበት ሰዓት ጀምሮ አዝነው ነው መምጣት ያለባቸው በእርግጥ በየመንገዱ አልቅሱ ማለት አይደለም ግን እንዴት ነው በቃ ድርሰናል አንቺ አታስቂኝ ማም እየተባባሉ የሚያለቅሱ ሰዎች አሉ አንዳንዶቹ እንዲያውም እኔ አንድ ጓደኛ ያሁን ቅርብ ጊዜ እንዲያውም አንድ ጓደኛ ነግሮኛል እስከማፈር ድረስ ነው ጓደኛ አብረን ሄደን ከጓደኛ ጋር ለቅሶ ቤት ስንገባ እኔ እንባያል መጣም ብሎኛል ብሏል እንባይም ቢብሎኝ በቃ እንዴት ብዬ እንደማለቅስ ግራ ገብቶ ጭራሽ ደሞ እሱ እሪ ብሎ ሲያለቅስ በቃ አሳፈረኝና እንደውን በደፋህስ ይያልኩኝ ነበር ጭራሽ ለቅሶ ቤት ሆኚ የሞተውን ሳይሆን ሳስበው የነበረው ከጎን ያለውን ጓደኛዬን በጣም አለቃቀሶ አናዶኝ እኔ እንዴት ብዬ ላልቅስ አለ እና ከየት የመጣም ባ ነው ብዬ እስከምገረም ድረስ ነው እኔ ራሴ አንዳንድ ቀን ለቅሶ ቤት ውስጥ ያለ ነገር ማየው ይሄ በጣም ከባድ ነገር ነው ስለ ለቅሶ ቤት ሌላ ጊዜ መለስበታለሁ ራሱን የቻለ አንድ ትልቅ በጣም ዲያብሎስ ያዘጋጀው ወጥመድ ሁሉ አለ በለቅሶ ቤት ውስጥ በሰፊው ሌላ ጊዜ መጣበታለሁ ስብከታዊ በሆነ መንገድ አሁን ወደሚቀጥለው ገጠመኝ እንምጣ መናፍስት ብዙ ጊዜ ሟርት ወይም እርግማን መንፈስ ሆኖ የሚመጡት ባልተመለከበትና ባልተሰገደበት ቤት ውስጥ ነው የሟርት መንፈስ እና የተረገመም ሰው ይሞታል የተሟረተበትም ሰው ይሞታል ጥላውጊም የተደረገበት ሰው ይሞታል ግን ማን ከሌለው እግዚአብሔር ከሌለው ነው እግዚአብሔር ከሱ ጋር አካል ሆነ እነዚህ ሁሉ ይመጡብሃል ተብሎ ዘዳግም 28 ከቁጥር 15 ጀምሮ ያለውን ስታዩት የተረገመ ሰው ይመጣበታል እነዚህ ሁሉ መርገም ይመጡብሃል ነው የሚለው በጣም ከባድ ነው ሟርትም ልክ እንደዛው ነው ሁለተኛ የእርግማን ታሪክ ላይ ንግባ በእርግማን መንፈስ ላይ ሌላ በተለያየ ጊዜ ከማቀርብላችሁ አንድ ሌላ አቅርበው ብዬ ነው ሁለተኛው ደግሞ የአባትና የልጅ ነው የአባትና የልጅ ሴት ልጅ ማለት ነው ነስቲ ልጅ ይያሉ ሁልጊዜ ግንባሯን ይስማትና እናትየዋ በጣም ከሚገርማት ነገር ውስጥ አንዱ ይሄ ነው ነይ ብሎ ግንባሯን ከሳማት በኋላ ትንሽ እንደተጫወቱ እንደተግባቡ የቤት ስራ ሰራሽ አጠናሽ ይላታልና ሁሉንም ነገር አባትየው እንደሚፈልጓት ተናገርም ግንባሯን ከሳማት በኋላ አባትየው የሚፈልገው ነገር ስለማትናገር ይረግማታል ይድፋሽ ዞርቤ ካጠገቢ አንቺስ እንደው ምን ቀኔ ተውለሽ ዋውንሽ በቀረሽ ይሄ እርግማን የማይቀር ነው አጭኛ ቤት ውስጥ ብዙ ቦታ የምሰማው እርግማን ነው አንቺ እንደው ምን አይነት እንደው ምንሽ አንቺ የተወለድሽበት ቀኔ ተረገመ ይሁን እንደዚህ ነው የሚያትና ልጅቷ ድንግጥ ብላ ተነሳ ሰውነቷ ቀልቧ ተገፎ ሄዳ ከእናቷ ጀርባ ሄዳ ቁጭ ትላለች ነው ጮህ ልጅ ይለና ያስቀምጣታል ለምንድን ነው እንደዚህ የምትላት ልጅቷን አንድ ልጃችን እሷ ነች ሌላ ልጅ የለንም ምንድን ነው እሱ ይሄን ያክል እንደዚህ ቆይ ለማን ብለን ነው የምንኖረው አሁን አንተ ፍቅር ይዞኝ ነው ወይስ ሀብት ይዞኝ ነው ምን ይዞኝ ነው እንደዚህ ካንተ ጋር የምቀመጠው ልጅ ይስላለች እንጂ
በየትኛው የሚያስቀና ህይወትህ ነው ካንተ ጋር የተቀመጥኩት? ምን ነው ብላ ተነስተ ልጇን በድጋጋ መንጭቃት ሄድና ሳምንት ሁለት ሳምንት እናቷ ጋር ተቀምጣ ተመልሳ ደግሞ እንደገና ሽማግሌ ተልኮ መልሶ ደግሞ ያመጣታል። ከዛ ደግሞ እንደገና ሆነም ፈተና ደርሷል አጠናሽ ሲላት ጻጥ። ከዛ አንዳንድ ቀን ደግሞ እናትየዋ ምንጭቃት አረጋትና ከአባትየዋ እጅ ላይ አንቺ ደግሞ ሁልጊዜ አባትሽ አጠናሽ የቤት ስራ ሰራሽ እያለ እንደሚጠይቅሽ እያወቅሽ ለምንድን ነው ወይ የውሸትሽን አዎ አጥንቻለሁ ሰርቻለሁ ብለሽ ማትናገር ወይም ደግሞ ማታጠኙ ለምንድን ነው ብላ መልሳ እናትየዋ ደግሞ ምን ይች እንደው እርጉም ትላታለሽ መልሳ። ወይ ከጃ ይሻል ዶማ ራስሽ ደግሞ ትረግሚያታለሽ ከኔም ብሶ ደግሞ አንቺ ደግሞ ጨራሽ መካሪ ትሆኝብኛለሽ ያንቺ እንዲያውም ከኔ ልቅ ያንቺ እርግማን ነው የሚበሰው ይላታል። በዚህ አንድ ሁለት ይባባሉና እንደገና ይጣሉና ደግሞ ልጇን በድጋ ጋር ደግሞ ይዛት ሄድና ደግሞ እንደገና እናቷ ጋር ይሄዳል ትቀመጣለች። አንድ ሶስት ቀን አራት ቀን ቆይታ ደግሞ ደውሎ ተሰሚኛለሽ ወደ ቤትሽ ተመለሽ ሁለት ቀን ሰጥቼሻለሁ ካልመጣሽ በዛው ቅሪ አዲስ ሚስት ነው ማጋባ ይላታል። ከዛ ደግሞ ልጄ ሌላ እንጀራ እናት ከምታይ ያለ አባት ከምታድግ እንደገና ደግሞ ልግባ ብላ ደግሞ ተመለሳ መጣ ደግሞ ትገባለች። ስትመጣ በሳቅ ነው የሚቀበላት ስቆ አቅፎ ምሎ ይቀበላትና በቡናፊ ወይ ደግሞ ወይ ያንን ሽሮሽን ስሪልኝና አምጪልኝ ይላታል። ከዛ ደግሞ መልስ ይታረቃሉ። ሲታረቁ ደግሞ እንደዛው እንደበፊቱ ነው የሚሆኑት። ግን ሳይፈልጉት ልጅቷን በእናትና በአባት በቃ አጣደፈዋት። በተለይ አባትየው ላይ ይረግማታል። ግን አባትየው ምን ይላል ሁልጊዜ ከኔ ይልቅ አንቺን የምትረግሚያት ነው የሚደርስባት እኔስ ነብይ የግንባሯን ስሜ ከዛ በኋላ ስታበሳጨኝ ነው መረግማት አንቺ ግን ስራይ ብለሽ ሆን ብለሽ መትረግሚያት እና ከኔና ካንቺ እርግማን ይልቅ ልጅቷ በጣም የምትጎደው ባንቺ እርግማን ነው ይላታል። እርግማን ደግሞ መጥፎ እንደሆነ ያውቃል አባትየው። እህ ደምን ይሻለኛል ልጄ ባክሽና አጥኚ ይብስራሽን ስሪ እኔ እንድትማሪ ነው የምፈልገው ይላለ። በተደጋጋሚ ግን ልጅቷ ሁልጊዜ አዎ ሰርቻለሁ የቤት ስራ አትል ወይ አጥንቻለሁ አትል ሁልጊዜ ፍጥጥ ቁርጥልጭ ነው የምትለው ፊት ለፊቱ። ከዛ ረግሞ ያባራታል እና እንድትረገምም የሚፈልግ መንፈስ ስላለ አዎ ሰርቻለሁ አትለውም። እንድትረገም የሚፈልግ መንፈስ ስላለ የቤት ስራ አያሰራትም። በዚህ የተነሳ ልጅቷ እድሜዋ ከፍ እያለ 15 ዓመት 16 ዓመት ልጅ ስትሆን የሰፈሩ ኃይለኛ እንትን ሆነች። በቃ ወንዶችን የምታተራምስ ጋጦጥ ሆነች። በጣም አስቸጋሪ ልጅ ሆነች። ወንዶች እሷን ፈልገው ቤት ይመጣሉ፣ ከአባት ጋር ይጣላሉ። ወይ ቤት አስቀምጣት ወይ ደግሞ አትከልክለን ብለው ሁሉ የተናገሩት ጊዜ አለ። በእኔ ልጅ ነው እናንተ ደግሞ የምታዙኝ ብሎ ሊጣላ ይሞክራል። አንድ ጊዜ መተውታል፣ ደብድበውታል። በልጁ የተነሳ በጣም ብዙ ችግር ውስጥ ገባና አልገባውም የእርግማን ችግር እንደሆነ አንቺ ብኩን ነው የሚላት። አንቺ ብኩን የተረገምሽ ይጅልኝ ከዚህ አንቺን ያሳድግኩበት ቀን የተረገመ ነው። አንቺ የተወለድሽበት ቀን የተረገመ እንዲያውም አንድ ጊዜ በተከታታይ የሚናገረኝ ነገር አለች ልጅቷ ስትናገር፣ ሁልጊዜ አባቴ የሚናገረኝን የማረሳው ነገር አለች። ከንቱ ነው የሚላት። ከንቱ ይቺ ቃላት ምን ማለት እንደሆነች ራሱ ትርጉሙን ያወቅኳት ከአባቴ አንደበት በምትወጣበት ጊዜ ነው። እማዬ ከንቱ ምንድን ነው ስላት፣ ዝም ብሎ ነው ተራ ቃላት ነው ትለኛለች። ከዛ ሌላም ጎረቤት ሄጄ ጠየቅኩኝ። ጓደኞችን ስጠይቃቸው ከንቱ ማለት ለምንም ነገር የማይጠቅም ጥቅም የሌለው ረብ የሌለው ማለት ነው፣ እርባና ቢስ ማለት ነው ብሎ ነገሯት። ይህንን በአይምሮ ይዛለች እና እኔ ከንቱ ነኝ ብላ ስለምታስብ ልጅቷ ለራሷ ክብር የላትም፣ ክብር አትሰጥም። እና የእርግማኑ መንፈስ በትክክል ይሰራ እንደነበረ ማሳያው ምንድን ነው? ከሁለት ወንዶች ጋር ከሶስት ወንዶች ጋር ጫት ትቅማለች። ከዛ የትኛው ወንድ መጥቶ እንደተገናኛት ሁሉ ሳታቅ፣ ግን ከአንዱ ወንድ ጋር እንደተኛች ነው የምትረዳው። ሀሺሽ ትወስዳለች። የሰፈሩ ዱርዬ ሆና ነው የኖረችው። ሁሉም አክንቱፍ ብለው የሚተፉባት ወይም ደግሞ አንቅረው የተፏት፣ ምንም በቃ ለቁም ነገር የማትበቃ ልጅ ሆና ነው ያደገችው። እርግማኑ ግን የጀመረው ከየት ነው? ከቤት ነው። ያ ከቤት የጀመረው የእርግማን መንፈስ ወደ ሰፈር አድጎ ወደ ጓደኞቿ ሄዶ ጓደኞቿ ራሳቸው የሚፈልጓት ለዚሁ ለዝሙት ስራ ብቻ ነው። ልጅቷ ያው ይቅርታ አርጉልኝና ለቃላቱ በጣም ከይቅርታ ጋር ነው የምናገረው፣ እንኩ በነፃ የሚል ስም ሁሉ ተሰጥቷታል። እና ይሄንን ስም ይዛ በሰፈር ውስጥ
በቀል ነው የጀመረችው ልጅቷ። ይሄንን ስሚዛ ወንዶቹን በሙሉ እንዳለ አብዛኛው ወንድ ተገናኝቻለሁ ነው የምትለው። ሁሉም ወንድ ቀምሶኛል ነው የምትለው። ግን በቀል ነው የጀመርኩት አለች። እና እርግማኑ መንፈስ በትክክል ስራውን መስራት የጀመረው በቀል የሚባለው ነገር ስታስብ ነው። ሴቶች በፍጹም አይወዷትም። ለምን? ወንዶቹን በሙሉ እንዳለ ተቆጣጥራባቸዋለች። ሁሉም ወንዶች ፍቅረኛ ሲይዙ እዛ እንዲያውም ሳስተ ነገር ምንድነው? ሁሉም ወንዶች ፍቅረኛ ሲይዙ አለች ሴቶቻቸው ወይም ደግሞ ፍቅረኛዎቻቸው ነው ጋመተው አንቺን የቀመሰ ወንድ መች ልቡ ከኛ ጋር ይሆናልና ነው። አንቺን ከቀመሱ በኋላ በቃ ጭራሽ ልባቸው አንቺ ጋር ነው የሚሆነው። ሁሉ ግዜ ምናቸው አንቺ ጋር ነው እና ተይልን ባክሽን ብለ ሁሉ በጅምላ መተው በሶስት አራት ሆኖ መተው ሁሉ ተናግሮኛል በስነ ስርዓቱ በቃ። እና እኔ ምን አርኳቸው? በቃ አንቺ ምንድነው እሱ ቢያንስ እንኳን አትከለክይም እንዴ? ዝም ብለሽ ለምን ሴትነታችን ታስደብያለሽ? ራስሽን ጠብቂ ማን ብለ ሁሉ አይምሮዬን ነክተውኛል። ልጣላቸው መጥፎ የባለጌ ስድብ ሰድቤያቸው ያው ይሄ ምንድነው ባለው አንዱዬ ሴቶች የሚሳደቡት ስድብ አለና እሱን ሰድቤያቸው ላባራቸው ስሞክር በፍጹም ሊሄዱልኝ አልቻሉም። ምንድነው ሴት የምታሰድቢ አንቺ? ይፈልግ ካሁን በኋላ አንፈራሽም በቃ ተይልን። ምንድን ነው ይሄን ያክል እንደዚህ ወንዶቹን በሙሉ እንዳለ አንድ አይነት ሁሉንም እንኳን አንድ አይነት አደረግሻቸው ብሎ ሲሏት በቃ ገርሟት እንዳለ የትኞቹ ወንዶች ጓደኞች እንደሆኑ ስለምታውቃቸው ወንዶቹ ስታያቸው ተመሳሳይ ባህሪ ነው ያላቸው። ሶስቱም ወንዶች ይፈልጓታል። ሶስቱም ወንዶች ፍቅረኛም ይዘው እንኳን ከሷ ጋር መሆን ይፈልጋሉ። እና አባቷን አገኘችው ሰክሮ ማታ ሲመጣ አንተ ነህ ለዚህ ዳረከኝ ብላ አባቷን ልብሱን ይዛ በቃ አንይ ወዘወዘች ያለቀሰች ማለት ነው። አንተ ነህ ለዚህ ያሰደብከኝ፣ አንተ ነህ ለዚህ ዳረከኝ፣ የረገምከኝ። አንድም ሰው የሚወደኝ ሰው የለም። ሰክሮ እየተንገዳገደ ነው የሚመጣው አባቷ። በነጋችን ላይ ያልነገርኳችሁ ነገር ከጊዜ በኋላ በልጁ እየተሰደበ ሲመጣና ስለ እርግማንም መንፈስ ያቀርብያቸዋለሁ። ስለ እርግማንም ስለሚያውቅ ልጄን ረግሜ አጉል ያረኳት እኔ ነኝ ብሎ ስለሚያስብ እሷ ስትነዘነዘው ይሄ ያለ ልብሱን ይዛ ስትወዘወዘው እሱ ደግሞ ጭምቅ አጎጇና ወገቧን ጭምቅ አጎይዞ አቅፏት ወደ ቤት ነው የጮኸች ወደ ቤት የሚገቡት። ብዙ ጊዜ አንተ ነህ ለዚህ ዳረከኝ፣ አንተ ነህ በሰፈር እንድጠላ ያረከኝ፣ ራሴን አጠፋለሁ፣ ራሴን አጠፋለሁ ብላ ገመድ ይዛ ስትወጣ እናትየዋ ብዙ ጊዜ ገመድ ይዛ ትመጣለች። ስራ የስራዋ ጸባይ ይመስለኛል። እንግዲህ እዛ ቤት ውስጥ ገመድ አይጠፋም እና ራሴን አጠፋለሁ ብላ ገመድ ይዛ ስትወጣ እናትየዋ ገመዱን እየቀማቻት ገመዱን እያራቀች ልጄ እባክሽን ብላ እግሯ ስር መለመን፣ ይቅር በይን በቃ አጥፍተናል፣ በሰፈር በሙሉ አይደለም አባትሽ እኔም ራሱ እየተሰደብኩኝ ነው፣ በአንቺ ምክንያት አይደለም የተሰደብኩት፣ አንቺን እየረገምን ስላሳደግንሽ ነው ለዚህ ነገር ይበቃ ነው ብለው ልጃቸውን ልጇን ተንበርክካ እግሯን እስክትስም ድረስ እባክሽን ልጄ ራስሽን አታጥፊ፣ አንቺ ራስሽን ካጠፋሽ እኔ ይከተልሻለሁ፣ ለምንድን ነው እንደዚህ የምታረጊው ብላ እናትየዋ በጣም ትለምናታለች። ከዛ ብርድ ትላለች። አባትየው ሄዶ አልጋ ላይ ውርውር ይላል። መጀመሪያም አልጠቀምሽኝም፣ አሁንም አትጠቅምኝም፣ ነገም አትጠቅምኝም፣ ስትፈልጊ ራስሽ ማጥፋት ትችያለሽ ሲላት እንደገና ተነስታ ደግሞ ትወጣለች። ከዛ እናትየዋ ትከተላለች። አንድ ጊዜ ሽንት ቤት ዘለልኩኝ አለች። ሽንት ቤቱ በእንጨት የተሰራ ሽንት ቤት ነው። እንዲፈርስ ብፈልግ እኮ ነው አለች። ሽንት ቤቱ ላይ ስዘል ምንም ነገር አይፈርስም፣ ግን በሌላ ጊዜ ደግሞ እንጨት ተሰብሮ አንድ እግሯ ገባ፣ የጎረቤት ሰው እግሯ ገባ ሲባል እሰማለሁ አለች። ግርም ይለኛል አለች። እኔ ስዘልበት ያልማይሰበር ሽንት ቤት ድንገት ሲረግጡት አንድ እንጨት ተሰብሮ እግራቸው የሚገባበት ምክንያት ምንድን ነው ብዬ ግርም ይለኛል። እና የሚጠብቀኝ ኃይል እንደነበረ ደግሞ እረዳለች። እና እዛ ቤት ውስጥ የቅዱስ ፋኑኤል ቤተ ክርስቲያን አካባቢ ነች ይቺ ልጅ፣ የቅዱስ ፋኑኤል ስዕል አለ። ቅዱስ ፋኑኤል ደግሞ የተናቁና የተተፉ የተተዉ ሰዎችን የሚመግብ የጎዳና ልጆችን ምግብ ሳይበሉ እንዳያድሩ የተከፈተችን ጉሮሮ ዘግቶ የሚያድር መልአክ ነው። የተራቡ ሰዎችን የተጠሙ ሰዎችን የሚመግብ የተራቆቱ ሰዎችን የሚያለብስ ቅዱስ ፋኑኤል ይባላል። ፋኑኤል እመቤታችን መና ሲመግባት የነበረ የቤተ መቅደስ መልአክ ይባላል። በቤተ መቅደስ ውስጥ ያሉትን ምእመናን የእግዚአብሔርን ቃል የሚመግባቸውም ይባላል። በቅዱስ ዑራኤል ታዞ ቃልን በአእምሮ ላይ የሚያስቀምጥም ይባላል። በተዘዋዋሪ መንገድ ግን ሆድ ምግብ ሳይበላ እንዳያድር፣ አካላችን ልብስ ሳይለብስ እንዳያድር ምስኪኖችን የሚጠብቅና የተራቡ የተጠሙ ሰዎችን የሚመግብ
አጋርን በበረሃ ውሃ ፍልቆ የሰጣት ቅዱስ ሚካኤልን እግዚአብሔር ሲያዘው ቅዱስ ሚካኤል ደግሞ ቅዱስ ፋኑኤልን አዘውት በበረሃ አጋርን ውሃ ያጠጣት የእግዚአብሔር መልአክ ነው። እግዚአብሔር በበረሃ አጋርን ውሃ ሰጣት ብሎ ቢናገርም የእግዚአብሔር መልአክ ይላል ደግሞ መልሶ የእግዚአብሔር መልአክ አጋርን በውሃ ተማረካት ነው የሚለው። ከውሃ ጥማ ሲያረካት ግን የእግዚአብሔር መልአኩ ያ ቅዱስ ፋኑኤል ግን ለቅሷን እንባዋን አይቶ ብቻ አይደለም እግዚአብሔር አጋርን እንዲታደጋት የሚያስገድደው ነገር አለ። የአብርሃም ልጅም ስለሆነ ነው። በአጋር ሆድ ውስጥ ያለው የአብርሃም ልጅ ነው። እስማኤል ማለት ነው። ህፃን ሆኖ ያለ ነው ይሄ ነገር የተፈጸመው። ዞሮ ዞሮ የቅዱስ ፋኑኤል ስዕል በዛ ቤተሰብ ውስጥ አለ እና ይቺ ልጅ በጣም ከፍቷት ጨንቋት በነበረበት ጊዜ ትመጣና ቤት ውስጥ አንተ ግን አታግዘኝም አትረዳኝም እኔ ብቻኛ አይደለሁም እኔ ሰው የሴት ጓደኛ የለኝም ለምንድን ነው የሴት ጓደኛ ማይኖርኝ ለምንድን ነው ወንዶች ለዝሙት ብቻ የሚፈልጉኝ ለምንድን ነው እንዲህ አይነት ህይወት ማሳልፈው ብላ መታ ከቅዱስ ፋኑኤል ጋር ትከራከራለችና አንድ ማትረሳው ህልም አይታለች። መጀም ቢሆን ማረሳውና እግዚአብሔርን እንዳልተወው የፕሮቴስታንቶችን ሃይማኖት ሊከተል መተው ሲነግሩኝ አለች እዛ ሲመክሯት እኔ አንድ ማቀው ነገር አለ አልኳቸው አለች። እግዚአብሔርን ወደዋለሁ ኢየሱስ ክርስቶስን አመልከዋለሁ አንድ ማቀው መልአክ አለ እሱም ቅዱስ ፋኑኤል ይባላል በህልሜ ተገልጾ መጽሐፍ ቅዱስ አንብቦልኛል። ቅዱስ ፋኑኤል እኔን አምልክኛል አለም የመጽሐፍ ቅዱስ ቃል አንብቦልኛል እሱም ያለኔ ምንም ልታደርጉ አትችሉም የሚል ቃል ያነበበልኝ ይህ ቃል ለኔ ህይወት ነው ያለቻቸው ለፕሮቴስታንቶቹ። ከንቱ ነኝ ከምትል አንዲት ሴት ወይም ከንቱ ነሽ ተብላ ከተሰደበች አንዲት ዱርዬ ሴት አንደበት ይወጣ ኃይል ያለው ቃል ነው። በነጋችን ላይ ያለኔ ምንም ልታደርጉ አትችሉም የጌታችን የኢየሱስ ክርስቶስ ቃል ነው በዮሐንስ ወንጌል ላይ። ይህች ልጅ ይህንን ቃል ያነበበላት ቅዱስ ፋኑኤል ነው በህልሟ። ስለዚህ ያለ እግዚአብሔር ወይም ያለ አንተ ምንም ማድረግ ካልቻልኩኝ አንድ ነገር አድርግልኝ ብላ ትለምናለች። ግን ምንም ሆኖላት አያውቅም። ወደ ቤተ ክርስቲያን መታ ስለማታውቅ ማለት ነው። ነጠላ ለብሰው ሴቶች ጥምቀት ለማክበር ወደ ህዝቡ በሚቀላቀሉበት ሰዓት እሷ ፓንክ ተቆርጣ የዱርዬ ስታይል ይዛ ምናምን በቃ ዝም ብላ ከወንዶች ጋር ምናምን መጨፈር ወይም ደግሞ እዛ መዝለል መጫወት ምናምን ነው የሚያምራት። ሃይማኖታዊ ስርዓቶቹ አትቀላቀልም ብዙ ጊዜ እና አይገፋፋኝም ነው የምትለው ወደዛ። እና አንድ ቀን ግን በጣም ተሰማኛለች። ምንድን ነው የተሰማኝ? ህዝቡን እያተራመሰ መጥቶ አንድ በሬ እያተራመሰ መጥቶ እኔ ያለሁበት ቦታ መጥቶ ቆማለች። በሬ ነው ይሄ ዝም ብሎ ያመለጠ በሬ አለ አይደለም። በጣም ብዙ ሰዎች ኦ ያሉ መንገድ እየለቀቁ ሲሄዱ አጠገቧ መጥቶ ቆመ። አላየችውም እሷ ይገርማችሁ። ዞር ስትል ቆሟል በሬው ጸጥ ነው ያልኩት አለች። ከዛ ወይኔ ወይኔ እያሉ ሰው ሲጮህ ዞር ብያይቸው በስመ አብ ወወልድ ወመንፈስ ቅዱስ ብዬ አማትቤ ካጠገቡ ቀስ ብዬ ነው ወደኋላ የሸሸሁት አለች። መጣ ተከተለኝ አለች። ወደኋላ ሸሸው ተከተለኝ ሸሸው። ግን ደረጃ ነበር የምወርደው እሱ መውረድ ስላልቻለ እኔ ወደታች ወርጄ ዞር ብዬ ሮጥ ብዬ ተደበቅኩት አለች። በጣም ብዙ ሰውን የገረመው አለች። ከዛ በሬውን በእኔ ምክንያት መጥተው ቀንዱን ይዘው እግሩን አስረው እንትን ወደ ነበረ ወደሚፈልጉት ቦታ ይዘውት ሄዱ ያመለጠውን በሬ። ከዛ ብዙ ሰዎች መጥተው ማን ነው የሚሏት ስሟ እንኳን መናገር አልፈልግም። ሰፈር ውስጥ የምትጠራበት ስም አላት፣ እንትን የመጠሪያ ስም የተረባ ስም አለ። ቅድም ያልኳችሁ ይሄ እንኩ በነፃ ምናምን ያልኳችሁ ስም ሳይሆን ሌላ ስም አላት የምትጠራበት ወንዶች የሚጠሯት እና እሱን ስም ጠርተው እንዴት አልወጋሽም አሏት። እኔ እንጃ እኔ የማውቀው ነገር የለም ማለች። ከዛ አንድ ሴትዮ የአባቷ የእናቷ ከራማ ነው መች እሱ የራሱን ሰዎች ይነካና የራሱን ሰዎች እኮ አይነካም። አይ አይነካም፣ ከዚህ በፊትም እኔን እንደዚህ አድርጎኛል የሚል ድምፅ ሰማች። ከዛ ተጠግታ ሄዳ እማማ አለቻቸው። አቤት። ምንድን ነው ይሄ ከራማ የሚባለው ነገር? የእናቴ አባት ከራማ። በእርግጥ አባቴም እናቴም ምንም ነገር ሲያደርጉ አይቻቸው አላውቅም፣ ግን ሁልጊዜ ይረግሙኝ ነበረ።
ሚረግሙሽ ታዲያ እኮ እንደሚፈልጉት ስላልሽ ይችላልቸው ነው እና ያ እርግማኑን ብትለማመኙ የምትፈልጊው ነገር ያድርግልሻል ይሏታል። እኚህ ሴትዮ ዛሩን የሚያመልኩ ሴትዮ ናቸው። ምን ብዬ ልለምነው ንገሩኝ እስቲ? አይ ዝም ብለሽ ቡና ራስ ሻፊና ማን ምንድነው የምትፈልገው ብለሽ ጠይቂው። ከፈለግሽ ደግሞ እኔ ጋር መተሽ እኔ ለምንልሻለሁ ይሏታል። እንዴ ምን ችግር አለው? እንዴውም እንዴት እንደሚደረግ እርሶ ጋር መጥቼ ብለምን ይሻለኛል ትልና ትሄዳለች። ከዛ እሳቸው ቡና ያፈላሉ። ቡና ሲያፈሉ አንዲት ቃላት ሰንዘር ያረጋሉ። ልትገላት ያልፈለግከው የምትፈልጋት ማን? አይዞህ ትከድማለች፣ ታፈላልሃለች፣ አንተ የምትፈልገውን ታረግልሃለች። ትዳር ስጣት፣ ኑሮ ስጣት፣ ህይወት ስጣት፣ የሴትነት ወጉን አሳያት እያሉ ይለምናሉ። ዝም ብዬ ነው የማዳምጠዋለች ልጅቷ። ከዛ አይ እንጃ እንግዲህ እስቲ ለማንኛውም ድምፄ ድንገት ከተቀየረብሽ እንዳደነግጪ ምናምን ብለዋታል። መጀመሪያ ምን ቡናውን ጠጥተውም ብሎ ተለያዩ። ከዛም ማታ በህልማቸው በስመ አብ ልጅቷ ነች እንግዲህ ይህንን ሙሉ የምትነግር ሴትዮዋን እኔ በአካል አላገኘኋቸውም። ልጅቷ ግን ልክ ሴትዮዋን ሆና ነው የነገረችኝ። እየተንቀጠቀጡ ነው ቤት ድረስ የመጡት። ቤት ድረስ መጥተው አንኳኩተው እናንተ ልጃችሁን ስትረግሙ የኖራችሁት ይቅርታ በሏት፣ ንስሐ ግቡ። እኔ የአባቴ እናትሽ ከራማ ወይም ደግሞ ይረግምሽ የነበረው መንፈስ ብትለምኝው የምትፈልጊው ነገር ያደርግልሻል ብዬ ለምኜ ነግሬያት ቡና ፍልቼ አስለምኜላት፣ በህልም ግን ያየሁት እጅግ በጣም ከባድ ነገር ነው። የሚጠብቃት መጀመሪያ የሚጠብቃት መልአክ አለ። መልኩን አላወቅኩትም፣ ግን አንድ የሚጠብቃት መልአክ አለ። እሱ ነው ፊት ለፊት ተገልጾ ልጄን ተይ፣ የእርግማን መናፍስት እሷ ላይ ስራ እንዳይሰሩ እኔ ብከላከልላትም ንስሐ አልገባም ብላ ስላስቸገረችኝ እንጂ ልጄ የኔ ናት። መናፍስቶቹ ሊገሏት ይፈልጋሉ። እኔ ግን ፈቃዷን ነው የምጠብቀው። ልጅቷ ፈቃዷን ነው የምጠብቀው። እግዚአብሔርን በፈቃዷ ለማምለክ ስትጀምር የዛን ሰዓት ነው ማገዝ የምጀምረው። አንቺ ግን ልጄን ተይ፣ እንዳት ካሁን በኋላ እንዳትጠጊብኝ ልጄን ብሎ ልክ እንደ በለዓም ነው እግዚአብሔር ተገልጦ በመልአኩ በኩል ያሳያት። በለዓምን ታውቁታላችሁ አይደለም? በለዓም በመጽሐፍ ቅዱስ ውስጥ ዘሁልቁ ላይ እርገምልኝ ብሎ ባላቅ የሚባል ንጉሥ እስራኤላን እርገምልኝ ሲለው ከዚህ ፊት ነግሬያችኋለሁ፣ አልረግምም፣ ይሄ ህዝብ የሚረገም ህዝብ አይደለም፣ እንዲያውም መርቅ መርቅ እያለኝ ነው ብሎ መርቆታል ህዝቡን እስራኤልን። በእስራኤል ላይ ሟርትና ድግምት እርግማን አይሰራም፣ ምንም አይነት መተት አይሰራም ብሎ የእስራኤልን ህዝብ መርቆታል። አሁንም እኚህ ሴትዮ መጥተው እየተናገሩ ተንደርድራ ሄደችና እናትየዋ ልጅቷን ከዛ ጫት ከምትቀምበት ቦታ ላይ ጠሯት። ከዛ ነይ ነይ ጉድሽን ስሚ ብለው ሴትየዋ እናትየዋ ማለት ነው፣ እንዴ ማዘር እዚህ ምን ሊያደርጉ መጡ? እዚህ ሊያፈሉልኝ? እዚህ ሊለምኑልኝ ነው? እዚህማ አይሆንም፣ እንዴ እዚህማ ሊሆን አይችልም። እዚህ በጣም የማከብረው የምወደው ስዕል አለ፣ እሱ ፊትማ ምንም ሊደረግ አይችልም ትላለች። ማንን ነው እስቲ አምጪው እስቲ ይሏታል። እንዴ ሄና ከጓዳ ውስጥ በድጋጋ ታመጣዋለች። እዚህማ በፍጹም መምሰል፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህንኑ ልብስ ለብሶ ፊቱ ብቻ ነው የማይታየኝ እንጂ ይህንኑ ልብስ ለብሶ ነው ያየሁት አሉ። መልካ ፋኑኤል የሚል አይታችሁት ከሆነ መጽሐፉን ቤተክርስቲያኑ ያሳተመው እዚህ ሀያት ፋኑኤል የሚባል ቤተክርስቲያን አለ። እሱ ያሳተመውን መጽሐፍ አይታችሁታል። እና የእሱን ስዕል የገዛችሁም ከዛው ነው። እና ራሱን ስዕሉ ነው ከቤተ መቅደሱ ላይ ፎቶውን አንስተው የሚያባዙት። እና ይህንኑ ልብስ እንደለበሰ ነው ያየሁት ነው ያሉት ሴትዮዋ። እና ያዩትን ሲናገሩ በጣም ደንግጣ እርሱ ይሄን አዩ አለቻቸው። አዎ በቃ በእኔ ላይ ሟርቱም ወይም እርግማኑም ካልሰራና ተይኝ ልጄን ተይልኝ ካለ እኔ ደግሞ ቤተሰቦች ተውኝ በቃ ለእርሱ ራሴ ላስገዛ ብላ ከዛን ቀን ጀምሮ ቀሚሷን ውልቅልቅል ራቁቷን ሆነችና እማዬ ገላይ ልጠብኝ አለች። ገላዋን ታጠበች። እናትየዋ እዛው ገላዋን አጠበቻት። ሁሉም ሰው እያለ አባትየው የለም ግን ጎረቤትም ይሄን ነገር ሰምቶ መጥቶ ነበረ። እዛው ሰው ፊት ገላዋን ታጠበች ነው ጸጉሯን ተቆርጠች። መጀመሪያ ላጨቻት፣ ሙሉ በሙሉ ላጨቻት። ፓንኮ ይሄ ጋርሶ የሚባል አለ፣ ፓንክ የሚባለው የዱርዬ ሴቶች። ከዛ ገላዋን ታጠበች፣
ቅዱስ ፋኑኤልን ስዕል መልሳ ወስዳ ሰቀለችው አውጭልኝ አልጋውን አለች። ማንንም እንኳን ነገራትም የሚገርማችሁ እንደው ስለመናፍስት ውጊያ እንኳን መታቀው ነገር የለም እችልች ምንም አይነት እንዳለ ልብሱን በሙሉ ቃዋን አልጋውን በሙሉ አወጣች። ከዛ ፍራሹን ብቻ ነው ያስገባችው። ከዛ አባቴ ፋኑኤል ለኔ ሰትዩ የተገለጥክ ለኔ ድጋሚ እንድትገለጥልኝ ፈልጋለሁ። እኔ ምን እንደሆነ ነው የምትፈልገው? ለምን እንደሆነ መስቀያዩ? ለምን ተሰደብኩ? እሺ አንተ የምትጠብቀኝ መልአክ ከሆንክ ለምን እንደሆነ ወንዶች የሚጫወቱብኝ? ለምን ገላይ እርኩስ እንዲሆን ፈቀድክ? እያለች እያለቀሰች ነው የምትሰግደው። ከዛ ልጄ ቆይ እንደሷ አይለምንም ቆይ ልጄ አሏት። ማማ ዝም በሉ እንደ አባት ነው ማናገረው፣ እንደ ወንድም እንደ አባት እንደ ጓደኛ ነው ማናገረው። እሱ ይሰማኛል በህልም መጥቶ ያነበበልኝን ጥቅስ እኔ ነኝ የማውቀው እያለች ተሰግዳለች። የሚገርማችሁ እዛ ስዕሉ ፊት ትንሽ የስዕል ናት፣ አንድ ኤፎር ሳይዝ ማለት ነው። ግድግዳ ላይ ምንም ነገር የለም እንዳለ በሙሉ አውርደዋለች። ይሄ የነ የህንድ ፊልም ምናምን የተለያዩ አበባ ምናምን እርግብ ምናምን ስዕል ሰቅላ ነበረ። እንደ ማንኛውም ቤት ስዕል ይሰቀላል፣ ዝም ብሎ ይሄ ዓለማዊ ስዕሎች ማለት ነው። የጌታችን የኢየሱስ ክርስቶስ መስቀል ብቻ የሚሸጥ አለ አይደለም? ቀይ የጌታችን አኬል ምንድን የሚባለው ከለሜዳ ነው። አኬል ዳማና ከለሜዳ ስንሻገር ያጋባል። አኬል ዳማ ማለት የደም መሬት ማለት ነው። ይሄ ማን ነው ስሙ? ይሁዳ በ30 ብር የተቀበለው የደም መሬት የተገዛበት ነው እና አኬል ዳማ ይባላል። ከለሜዳ ግን ጌታችን ኢየሱስ ክርስቶስ ሲሰቀል እርቃኑን እንዳይሆን ቅዱስ ዮሐንስ የሳለው ስዕል ላይ ቀይ ጨርቅ ተደርጎበታል እና ፀሐይ ጌታዬን እርቃኑን አላሳይም ብላ ስትጨልም፣ ጨረቃም ደም ስትለብስ፣ ከዋክብት ሲረግፉ ሰዓሊው ዮሐንስ ደግሞ የስቅለቱን ስዕል የሳለው ዮሐንስ ነው እንትን አደረገበት፣ ከለሜዳ አደረገበት። ወደ ቁም ነገሩ ስንመጣ ይህንን ስዕል ግድግዳ ላይ ለጥፈዋለች። መስቀሉ ብቻውን ያለውና መሀል ላይ ማን አደረገችው? ከመስቀሉ ስር ታች ማለት ነው መሀል ላይ የቅዱስ ፋኑኤልን ስዕል አድርጋ ከጌታዬ ከኢየሱስ ክርስቶስ አስታርቀኝ፣ እኔ ኃጢአተኛና በደለኛ ነኝ፣ ይቅር በለኝ፣ እግዚአብሔር በሚፈልገው መንገድ ልሄድ ቃል ገብቻለሁ ነው ያለችው ልጅቷ። ለምን ሴትዮ የተናገሩት ነገር በጣም አስደንግጧታል። ምንድን ያሉት? ፈቃዷን ነው የምፈልገው እንጂ ፈቃዷን ከሰጠችኝ በኋላ እኔ እጠብቃታለሁኝ። እስከዛ ድረስ ግን የእርግማኑ መንፈስ እሷ ላይ እንዳይሰራ ስለምትወደ የምቻ እየጠበቅኳት ነው፣ እንዳይገላት እየጠበቅኳት ነው ነው ያለው። አያችሁ፣ ብዙ ጊዜ ለምንድን ነው ይሄ ነገር የሚሆንብኝ? ጌታ ሆይ ለምንድን ነው እንደዚህ መሰቃየው? ለምንድን ነው እንደዚህ የምጎዳው? ለምን እጎሳቆላለሁ? ብላችሁ ስትሉ መልስ የማታገኙት ፈቃድ ስለማትሰጡት ነው። አማራሪ ብቻ ስለሆናችሁና ለመጾም፣ ለመጸለይ፣ ለመስገድ አንድ እርምጃ ስላልሄዳችሁ ነው። እናንተ አንድ እርምጃ ብትሄዱ፣ አንድ እርምጃ ብትራመዱና ብትተጉ የስጋው መከራና የስጋው ስቃይ ወደ በጎነትና ወደ በረከት ይቀየርላችሁ ነበረ። እናቺ ልጅ መስገድ፣ መጸለይ፣ መጾም ጀምራ ከዛ ቤት አልወጣም ብላ ጭራሽ ወንዶች ሁሉ ቤት እየመጡ የታለች ሲሉ የለችም እኮ ጠፋችብን፣ እኛም አፋልጉኝ ማስታወቂያ ለቀናል ብለው ጭራሽ ጠፋች ተብሎ በሰፈር ተወራ። እኚህ ሴትዮ ብቻ ናቸው እዛ ቤት ውስጥ እንደሆነች የሚያውቁት፣ እኚህና አንድ ጎረቤት አለች። በቃ አትናገሩ ተብሎ አባት በዚህ ጉዳይ ላይ በጣም ከሚገባው በላይ በጣም አዝኗል፣ ተክዟል በተፈጠረው ነገር። ምክንያቱም ለእርግማኑ ምክንያት የሆንኳት ለዚህ ሁሉ ህይወት መበላሸት ምክንያት የሆንኳት እኔ ነኝ ብሎ ነው እስካሁን ድረስ የሚያስበው። በእርግጥም የእርግማኑ መንፈስ ሳይታወቁ ሹልክ ብሎ ልጁን የሚረግማት የሚሰድባትና የሚያዋርዳት ወዶ አይደለም። እሱም ጋር ችግር ነበረ። ወሰንገላ የሚባል መንፈስ ነበረ እነሱ ቤት ውስጥ በአባቱ የሚመለክ ሰካራም የሚያደርገው ጠጭ የሚያደርገው አጫሽ ቃሚ የሚያደርገው ሴሰኛ ወይም ደግሞ እዛም እዛም እንዲል ከሰከሰ የሚያደርገው መንፈስ ነበረበት። በመከራ ነው ትዳር ያዝኩት ነው የሚለው። እንዲያውም ካገባህ ይህን ነገር ታቆመዋለህ ተብዬ ተነግሮ ነው ያገባሁት። በእርግጥም ሚስቴ ጀግና ናት፣ ጎበዝ ናት። ይህን ካገባሁኝ በኋላ እንደምወዳት ስለምታውቅ እስከምንወልድበት ጊዜ ድረስ የምትቀም የምታጮስ ከሆነ ከአንተ ጋር መኖር አልፈልግም ብላ ስታስፈራራኝ ያቆምኩት ነው የሚለው። ልጅ ከተወለደ በኋላ ግን የትም አትሄድም ብዬ ስላሰብኩ ደግሞ እኔ መልሼ እንደገና መጠጣት ጀመርኩኝ። ከወለደች በኋላ የትም አትሄድም ብዬ ስላሰብኩ ነው። እንዳሰብኩትም መንፈሱ በሚስቴ ላይ ሆኖ ሲጫወትባት ነበር፣ ልጄ ላይ ነው የሚለው። ኤኒዌይስ ወደ ቁም ነገሩ ስመጣ ልጅቷ እየሰገደች እየጾመች
ከዛ ቤት አልወጣም ብላ ጸጉሯም እዛው ያደገ አዲስ ጸጉር ሶምሶን ማለት ነው ዳግማዊት ሶምሶን በሏት በቃ እቺ ልጅ ጸጉሯ እንደ አዲስ ያደገ በበረከት በረድኤት በፍቅር ታንጻ ያ ማዲያት የነበረው ጉንጫ ላይ ይወጣ አይነ ዝም ብሎ ዛምዛም ስለምትል ሱስ ማም ስለነበረባት ካንፈሯ ሲጋራ በማጨስ ጥቁር ብሎ ነበር ገለዋም በቃ እኔ እርጉም ነኝ እርኩስ ነኝ ብላ ስለምታስብ ወይም ደግሞ እኔ ቀላል ሴት ነኝ ብላ ስለምታስብ ገለዋን ትታው ነበር ተንከባክባ አጣቀም እና ከሶስት ወር ነው ከአራት ወር በላይ ከዛ ክፍል ሳትወጣ ከዛ ቤት ውስጥ ሳትወጣ ቆጫለች እና እናትየዋ ጨነቃት በጣም ጨነቅን ያላት በቃ ልጄ በእናትሽ ውጭና እስቲ እንደው ቢያንስ አብረን ቤተክርስቲያን እንሂድ ስትላት ማታ ነው የሚሄደው ማታ ሁሉም ሰው ወደ ቤቱ ከገባ በኋላ ሹልክ ብላ ሄዳ ተሳልማ ትመጣለች ማንም አያያትም እና የልጅሽ ነገር በቃ ጠፍታ ቀረች ይሏታል ከዛ ከስንት ጊዜ በሳ ከሁለት ወር በኋላ እንደመጣች ተደርጎ መጣለች አግኝቻታለሁ ቤት መጣለች ተብሎ ሁሉም ሰው መጥቶ እንኳን ሰላም መጣሽ ማለት አግኝተዋታል ከዛ በኋላ ነው ሌላ ሁለት ወር የጨመረችው ው ያምሮባት በስማም ደስ ስትል ደሞ ደስ ሲል ተብሎ ነገሩ ቀለል ተርጎ እንዲታለፍ ተደረገ ግን ልጅቷ በጸጋ ላይ ጸጋ በሞገስ ላይ ሞገስ ያገኘች እየበረታች እየበረታች ስትመጣ አባቷ ላይ ያለውን እናቷ ላይ ያለውን መንፈስ ማየት ጀመረች የት ጋር እንደተቀመጠ የት ቦታ ነው ኢቭን ሊጥ የሚቦካበት ቦሃቃ ውስጥ ራሱ መንፈስ እንዳላየች እና እማዬ እስቲ በስማም ወለ መንፈስ ቅዱስ ብለሽ ቦሃቃውን ያጠብሽ ወይ ነው ሊጡን ያወካሽ እንጀራም ስታሰፊ ምንም ስትይ በስማም በይትላታለች ወይ ልጅ እኔ እንደዛ አይነት ልምድ እንኳን አልነበረኝም በርግጥ የእናቶች ልምድ ነው ግን እኔ ምን ይመጣል ብዬ ያው በረከት ምግቡን ባርኮ ስለሰጠን እሱ ነው እስቲ እሺ ችግር የለውም ትላትና ሊጡም ጤፉ ከተገዛበት ጊዜ ጀምሮ ዱቄቱ ቤት ሲመጣ ስትባርከው ትንሽ ጤፍ ቆንጠር ታረግና ጸሎት ክፍል ታስገባና ተሰግዳለች እግዚአብሔር አሁን መልእክት የሚያስተላልፍላት ልጅ ሆነች ይሄ አሁን ምነግራችሁ ከኔ ጋራ በፍጹም የሚያገናኘው ነገር አይደለም በፍጹም አይገናኝም ከኔ ጋራ ማለት እኔ የተሳተፍኩበት ገጠመኝ አይደለም እና ጉድ ስማና ታሪክ ስማ እግዚአብሔር የፈጠረው ነገር ስማ ተብዬ ነው የተጠራሁትና እውነት ነው ብዬ ሲሄድ ነው ያየሁት አሁን ሊጡን ቆንጠር መጽሐፍ ታነባለች ባይዘው 3 ወር 4 ወር ዝም ብላ አልተቀመጠችም እግዚአብሔር ማን ነው ብላ ማንበብ ጀመረች ዝም ብላ ከቤተ ክርስቲያን በር ላይ የምታገኛቸው መጽሐፍቶች እየሰበሰበች ስታመጣ የመላከ መንግራትን መጽሐፍ አብራ ገዝታለች እዛ ስለሚያገለግሉ እሳቸው በዛው ካንዱ መጽሐፍ ሻጭ አግኝተዋለች እሱን ይዛ መጣ ስታነብ አይምሯ ከሚገባ በላይ በጣም ብዙ ነገር ነው ያወቀው ማለት ነው ብዙ ነገር እና አዝማናትን እየተከተለ በረከት እንዳናገኝ የሚያሟርት መንፈስ አለ ምናምን ይለው ነገር ስታነብ በጣም ገርሟት እግዚአብሔር ሆይ ቤቴ አባቴም በሰላም ሁሉ እንዲገባ የመጠጡን መንፈስ ያዝለት እንዲያርግለት ብላ ብዙ ነገሮችን ከማወቋም በላይ ለእናቷም ለአባቷም ከመጸለያዋም በላይ አልፋ እንዲያውም እንዲሆኑ የምትፈልገውን ነገር ሁሉ መናገር ጀመረችና ቅዱስ ፋኑኤል በጣም በጸሎት በበረታች ቁጥር የመገለጥ እንትኑ እየጠፋ መጣ በፊት ይታያት ነበር ከዛ ለምንድነው ማይታየኝ ለምንድነው ማይገለጥልኝ ብላ ጥያቄ መጠየቅ ጀመረች በጣም በተጋው ቁጥር ጭራሽ እንዲያውም እየራቀኝ መጣ ምንድነው ይሄ ነገር ለምንድነው የሚርቀኝ ራሷን በራሷን የምትጠይቀው እና እናቷን ስታወራት እኔ እንጃ ልጄ ያላቅም በጣም በተጋሽ ቁጥር እንዲያውም ሊበለጠ ያ መልአክ ሊገለጥልሽ ይገባ ነበረ ለምንድን ነው እያሉ ሁለቱ ያወራሉ ቤት ውስጥ እስቲ ቡና አፊ ማዬ ስትላታለች ኧረ ምን ያደርጋል እንዲህ አንቺ የመሰለ ልጅ እግዚአብሔር ሰጥቶኝ መልሼ ደግሞ ነገና አ አልፈልግም አይ ግድ የለሽ አፊ ትላታለች አረ አልፈልግም ለካ ጎረቤት እየሄደች ትጠጣለች እናትየዋ ጎረቤት ሄዳ ትጠጣለች ግን ቤት ውስጥ አጠጣም ያ ማለት መንፈሱ ቡና እንድጠጣ መፈለጉን ብቻ ነው የሚያሳየው ሱሱን ማብረጃ ማለት ነው ቤት ውስጥ ግን አልተመቸውም ለምን ልጅቷ እየጸለየች ነው እየሰገደች ነው በጣም ኩል የሆነች ክርስቲያን ሆናለች በጣም ደስ የሚል ስብዕና ውስጥ ገብታለች ጸጉሯ እያደገ መጥቶ የሚበጠር ጸጉር መሆን ሲጀምር ቅባ ቅዱስ እያፈሰሰች ጸጉሯን እያበሰች ጸበል የምትጸልይበትን ውሃ ላይዋ ላይ እያፈሰሰች በቃ መጽሐፍ ላይ የምታያቸውን ነገሮች በሙሉ ለስጋው ደግሞ እንድበቃ ምን ላድርግ የሚል መጽሐፍም አንብባለች አንድ የሆነ ቆንጆ መጽሐፍ አለና
እሱን መጽሐፍ አንብባም መቆረብ ፈልጋለሁ ማየት ስለዚ አንቺ በዚህ ድምሽ አረልጂ ብላታለች አይ ማየ መቆረብ ፈልጋለሁ ምንም የሚከለክለኝ ነገር የለም መጽሐፉን ሳነበው እንዲያውም በተለይ የመምህርን መጽሐፍ ስታነብ ቅዱስ ቁርባንን እንዳንቀበል የሚከላከለው መንፈስ ባህሪውን ስትረዳ እንዲያውም በቅዱስ ቁርባን እንደሚቃጠልና እንደሚያዝ እንደሚታሰር ስታቅ ቤተክርስቲያን መታ ማስቀደስ መቁረብ እግዚአብሔርን መማጸን መለመን ሰርክ ጉባኤ ማዳመጥ በቃ ዋናው አስራው ሆነ አሁን ትምርቷን አቋርጣለች በነገራችን ላይ 8ኛ ክፍል ያቋረጠችው በዱርዬነት ምክንያት አሁን ማየ ስራ በገባ ስትራ ግዜ ልጄ ቫክሽን እስቲ ትንሽ ከኔ ጋር ቤት ውስጥ ተቀመጪ ብዙ አመት በጣም ብዙ ጊዜ በዱርዬነት ምክንያት ከቤቴ ርቀሽ ወጥተሽ በጣም ብዙ ቦታ ሄደሽ ስለነበረ እኔ ከቤቴ ላጣሽ አልፈልግም እቤት ስገባ ሙሉ ስሜት የሚሰማኝ አንቺ ስትኖሪ ነው የሙሉነት ስሜት ይሰማኛል ለባክሽን አትውጭብኝ ትላታለች ባንድ በኩል ደግሞ በጣም ተበሳጭታ በሆነ ነገር ተናዳ ስትመጣ እንደው አንቺ ልጅ ወጣ በቃ አንድ ወጣ ብለሽ እንኳን እንደው የሆነ ቦታ ደርሰሽ አትመጭም ትላታለች እማዬ እቤት ብትሆኚ ይሻለኛል ትይኛለሽ አይደል አሁን ልጅ እሱ ማውልክ ነው ውይ ምን ሆኜ ነው ትልና መልስ ትላለች ይሄ ሁለት ባህሪ ይገለጥባታል ከዛ መንፈሱ እየተበሳጨ ሲመጣ አሃ እናቴ ላይ መታየት ጀመርክ መገለጥ ጀመርክ በጣም ይገርማል ችግር የለውም እኔ እናንተ እንገናኛለን ብላ የእናቷን ክርስትና ስም ተቀብላ ለማን መርጌታ ልትሰጭብኝ ነው ትላታለች ኧረ ምን ሆነሽ ነው ደግሞ እንደዚያ ነገር የለም አይ ክርስትና ስም አይሰጥም እኮ ለሰው ምናምን ብለውኛል አይ ክርስትና ስም የነፍስ ስም ነው ነፍሳችን የምትጠራበት ስም ነው ያ ደግሞ በሰማያዊ በህይወት መዝገብ ላይ የተጻፈ ስም ስለሆነ ምትሃትም አስማትም ድግምትም አይሰራም በዚህ ስም ላይ እንዲያውም ከዚህ ፊት ነግራቸዋለሁ ደብተራ ሆን ብሎ የክርስትና ስማችን እንዳንሰጥና እንዳይጸለይልን የሚያደርግበት ሲስተም እንደሆነ ተናግሬያለሁ ስለዚህ ይህች ልጅ ከመጽሐፉ አንጻር የተረዳችሁን ግንዛቤዋን እናመጋችሁ እና በኋላ ግን ህይወት ታሪኳን ስትነግረኝና ቤተሰብ ሲነግሩኝ እኔ አሁን የምነግራችሁት አስተምህሮ አልሰማችሁም እኔም የራሴ ግንዛቤ አይደለም የምነግራችሁ እመራመርበታለሁ ለምንድን ነው መንፈስ እንደዚህ የሚያደርገው ለምንድን ነው ክርስትና ስም ሲጠየቁ ሰዎች አይ አልናገርም አይሰጥም ምናምን አሉ የሚሉ ለምንድን ብዬ ራሴ ተመራምሬ ከዛ እግዚአብሔርን ስጠይቀው የሚመልስልኝ መልስ አለ ልክ ልጅቷም እንደዛ ነው የተመለሰላት ተመሳሳይ ነገር ነው እውነቴን ነው የምላችሁ እየሰገዳችሁ እየጸለያችሁ እየጾማችሁ እግዚአብሔርን ከጠየቃችሁት የማይመልስላችሁ መልስ የለም በጣም ብዙ ነገሮች አሉና ልጅቷ እዛ ቤት ውስጥ ሆና መፋለም ጀመረች ፍልሚያ ምን የምን ፍልሚያ ነው የሆነው አንደኛ ውስጡ ያሉት መናፍስቶች መያዝ ማሰር ሁለተኛ ነገር እናትና አባቷን በረከት እንዲኖራቸውና ፈተናው እንዲቀልላቸው ነው የምትጸልየው አሁን እየጾመች እየጸለየች እየሰገደችና እየመጸወተች እንዲሁም ደግሞ እየቆረበች በተከታታይ ላሉት ወራቶች ውስጥ ራሷን ስለገራችሁ ወደ ውጭ ወጣም ስለማታቅ እነዛ በፊት ወንዶችን ታይልን ብለዋት የነበሩት ሴቶች ቤተክርስቲያን አገኙት እንዴ አንቺ የጠፍተሽ ነው አናሏት የትም አለሁኝ ደግሞ በጣም ተቀይረሻል ሻሽ አርገሻል ነጠላ ለብሰሻል ቤተክርስቲያን ታዳምጫለሽ ምንድን ነው እሱ እንዴት ነው ሚስጥሩ ንገሪኝ ማምሎ እንደ ጓደኛ ያናግሯታልና ያለውን በሙሉ ስትነግራቸው ደነገጡ አረ በዚህ ጉዳይ ላይ እንኳን እንደምናቀው የሆነ ትምህርት አለ ገጠመኝ የሚባል ምናምን ይሏትና ይነግሩኛል ለጋ ደውሎ አረ አንዲት ልጅ አለች እንዴ አይነት ነገር ብሎ ሲነግሩኝ ኦኬ አገናኙኝ አልኳቸው ከዛ በስልክ አገናኙኝ ጓደኞቹ አሁን በቃ ተቀራረቡ አሁን የሚገርማችሁ እነዛ ወንዶች የነዚህ ፍቅረኞችም አይደሉም እነዛ ወንዶች ምንድነው የለመዱት ዝም ብሎ የሰፈር ሴቶችን ማተራመስ ነው አንዳንድ ሰፈር ውስጥ ድድ ማስጫወታ ላይ የሚቀመጡ ወንዶች አሉ መንግስት አደገኛ ወዘኔ ብሎ ማይረባስም ሰጥቷቸው ልጆቹ ሞራላቸው ተነክቷል በመጀመሪያ ሁለተኛ ነገር ደግሞ የእናትና አባቶቻቸው ዛር ስራ ፈት አድርጓቸው አስቀምጧቸዋል ሶስተኛ ነገር ራሳቸው የዝሙት መንፈስ ላቸው ላይ ስላለ የሚያልፉ የሚያገድሙ ሴቶችን እየተመለከቱ እየለከፉ ዝም ብሎ የቡዳው መንፈስ ያርፋል በቃ ይቀማመሳሉ ያ ሁሉ ብቻ ዞሮ ሱሰኛ አድርጓቸዋል መርቅ ነው ማለት ነው እና እቺ ልጅ በስልክ ስታገኝ አንድ ሶስት ነው አራት ገጠመኝ አሰምተዋት ነበር
እና መምህር መጠይቅህ ጥያቄ አለኝ አለችኝ። እና ስራት በጣም በሰገርኩኝ ቁጥር እግዚአብሔር ራቀኝ አለችኝ። እንዴት አልኳት? የማት ህልም የለም ራእይም የለም መልእክትም የለም ምንም ነገር የለም በጣም እየደከምኩኝ ነውና ለምንድን ነው አለችኝ። እሺ ተግባሩስ በተግባርስ እግዚአብሔር ይባርከሽ ነው አይደለም አልኳት አለች። ማለት ትጸልያለሽ አይደል አልኳት። አዎ አለች። ትሰግጃለሽ ትቆርቢያለሽ? አዎ። እንዲሆንልሽ የምትመኙ ነገር እየተፈጸመ ነው አይደለም አልኳት። አዎ። ታዲያ እሱ እኮ ከህልም ይበልጣል። በቃ በጨበጣ በፊት ለፊት እግዚአብሔር እያሳየሽ ነው። ልክ ሰይጣን በፊት ለፊት መጥቶ እንደሚዋጋው መልአኩ ደግሞ በፊት ለፊት እያገዘሽ ነው። ቤት ውስጥ እኮ አለ። አሁን ሱባኤ መግባት ከፈለግሽ አንድ ነገር ልንገርሽ አልኳት። ሱባኤ ግቢና ቤትሽ ውስጥ እዛው ቅዱስ ፋኑኤል ሆይ እየረዳኸኝ እንደሆነና እንዳልሆነ አንድ ምልክት አሳየኝ ብቻ በይው አልኳት። አንድ ምልክት፣ ዝም ብለህ ምልክት ነው። ስለዚህ እግዚአብሔር ጸሎት አድርገሽ ዝም አይልም። በረከት አምጣልሽ ባረከሽ። አባትሽ ላይ ያለው መንፈስ እየተመታ መሆኑን የምታውቂው ሳይጠጣ ሲገባ ነው። ያው ነግራኝ ስለነገረችኝ ማለት ነው ታሪኳን። እናትሽም በየጎረቤቱ እየሄደች የምትጠጣው ቡና አቁማ ያንቺን ሀሳብ መቀበል ጀምራ መጠጣት ባታቆምም እንኳን ሀሳብሽን መቀበል ጀምራ በአንቺ ሀሳብ የምትመራ ከሆነ ጸሎትሽ እየተሰማ እንደሆነ በዛ ማሳያ ነው። ሌላው የአንቺ ህይወት መለወጥ አንቺን የሚያስደስትሽ ከሆነና እንደ ሸክም የማትቀበዩ ከሆነ እንዴት ነው እንደ ግዳጅ ወይም ሰይጣንን ስለፈራሹ ብቻ የምትሰግጂ መሆንሽን አስበሽ ሳይሆን እግዚአብሔርን ወደሹ እያመለክሽ እንደሆነ ስትረጂ የዛን ሰዓት ጸሎትሽ ተሰምቷል ማለት ነው። ቁርባኑንም ፈልገሹ የምትቆርቢ ከሆነ እንጂ ሰይጣን እንዲያዝልኝ ጸበልም ስትጠመቂ ሰይጣን እንዲያዝልኝ ብለሽ ከሆነ ይሄ ተሳስተሻል። ስራት አይደለም። እንዳል ያልከኝ ነገር በሙሉ ፈልጌ የማደርገው ነገር ነው። አባቴ መጠጣቱን አቁሟል። እናቴም ጎረቤት ሄዳ በተጠጣም ግን አንድ ቀን ከኔ ቃል ወጥታ አታውቅም። አትጠጭ ብያት አላውቅም። እንዲያውም ጠጭ ነው የምላት ለማየት የመንፈሱን ባህሪ ለማወቅ ስትለኝ በጣም ብዙ ነገራችን ያመሳስለናል። የኔ እህት ዝም ብለሽ አመስግኝ አልኳት። ለካ ሳታስበው ልጅቷ ለምንድን ነው እግዚአብሔር ሆይ ድምፅህን ያጠፋህብኝ፣ ለምንድን ነው ቅዱስ ፋኑኤል ድምፅህን ያጠፋህብኝ፣ ለምን ጠፋህብኝ ትብላ እንደ ማዘን ነገር አድርጓታል። በጣም ረጅም ወራት እስቲ ዝም ብለሽ አመስግኝ አልኳት። እኛ የተፈጠርነው ልናመሰግን ነው፣ ልንጸልይ አልነበረም። ጸሎት ከኃጢአት በኋላ የመጣ ነው። አመስግኝና ከዛ በኋላ እግዚአብሔር የሚያደርገውን ታያለሽ። እናትና አባቴ ጋር ተመልሼ ልጅ እንደሆናቸው ያንተም ልጅ እንደሆን ስለፈቀድክልኝ አመሰግናለሁ ብለሽ እግዚአብሔርን አመስግኝው። ሱባኤ ያዥ፣ የምስጋና ሱባኤ ያዥ። ለዚህ ህይወት የዳረከኝ ለዚህ የተመሰገነ ማንነት ስብዕና በሰፈር ዘንድ ስሜን የቀየርክ መገፋቴን መሰደቤን የቀየርክልኝ አምላክ ስሜ የተመሰገነ ይሁን ብለሽ በተሰደብሽበት ሰፈር እንድትከበር ያደረገሽን እግዚአብሔርን አመስግኘው አልኳት። እና አለቀሰች። በስልክ ውስጥ አልቅሳ አስለቀሰችን ሁላችንንም። ለምን አለቃቀሷ በጣም ያሳዝናል። ቴሌግራም ላይ ቪዲዮ ኮል አድርገውት ነበረ ምናያት። ከጓደኞቿ መካከል አንዷን አቃት ነበር። እኔ ራሴ ማቃት በምንድን ነው? በአገልግሎት ነው አገልግሎት ነው። የመስቀል ጥናት ጊዜ ድሮ ሰንበት ተማሪ ነበረች፣ አድጋ አሁን ትዳር ይዛ ነው። እና የመስቀል ጥናት ጊዜ መስቀል አደባባይ ላይ ትርኢት በምናሳይበት ጊዜ እዛ ላይ ዑራኤል ቤተክርስቲያን እናጠና ነበር። ዑራኤል ቤተክርስቲያን ግቢ ውስጥ የመስቀል ጥናት ነበረ። መምህር መዝሙር በጣም ብዙ ቦታ ላይ እቺ ልጅ አገኛት ነበረ በተደጋጋሚ። እና አንድ ጊዜ መስቀል ጥናት ላይ ስላገኘኋት እቺ ልጅ ሌላ ዓለማዊ ስራ ቦታ ላይ ሲሄድ ምናምን ሳገኛት ሰላም እንባባል ነበር። እና አንቺ ልጅ አቅሻለሁ ሰዓት አዎ፣ የካ ልጅ አይደል አለችኝ። አዎ አልኳት። እቺ ልጅ አጠንክረሽ ያዥ ስራት ጊዜ መምህር፣ እኔ አሁን እንደ ድሮ ሰንበት ተማሪ አይደለሁም። ወደ ትዳር ዓለም ወደ ስራ ዓለም ስለገባሁኝ ከሰንበት ቤት ርቅ ያለው ግን የመናፍስት ሚስጥር ገብቶኛል። ተመልሼ ሰንበት ትምህርት ቤት ገብቼ ማገልገል እፈልጋለሁ። የሚገርምህ እኔን የምታክል ልጅ አድርሻለሁ፣ ትልቅ ልጅ አድርሻለሁ፣ አታምንም አለችኝ። እና የልጄንም ፎቶ አሳየኋት። በዛ እየተግባባን እያወራን ልጅቷ ታለቅሳለች። እቺ እኔና ያቺ ሰንበት ተማሪዋ በምናወራበት ሰዓት እቺ ልጅ በጣም ነው የምታለቅሰው። ምን ሆና ነው ሲጠይቂያት ስላት፣ ማታ ስጸልይ የነበረው እግዚአብሔር ሆይ አሁን ተስተካክዬ ከሆነ ትዳር እንዲይዝና እንዳገባ ሰውም እንድቀርብ በምክንያት
አንተ ሰው አገናኘኝ ስትል ነበር ልጅቷ በመክንያት ማለት ነው። በጣም ይገርማል። እግዚአብሔር ሆይ እባክህን እናትና አባቴ እንዲደሰቱብኝ አሁን ወግ ማረግ አሳያቸው እያለች ነበር ማታ ስትጸልይ ነበረው። ከዛ በኋላ ነው ጧት የተገናኘ ነው። አሁን ምን አወራው ነገርም በቃ ይሄ ነገር ሆነባትና ተገጣጠመባትና ላገኝሽ ፈልጋለሁ ብዬ አገኘዋት። በጣም አዝናለች። ህይወቷ ተጎድቷል። ግን የተጎዳው በምንድን ነው? በፊት ባሳለፈችው ስብእና ሰፈር ውስጥ መታየት አፍራለች። ግን አሁን ደግሞ ሁሉም ሊያገኟት የሚፈልጓት ምርጥ ልጅ ሆናለች። ሁሉም የሚወዷት ስሟን ቀይሯል እግዚአብሔር። መምህር አለችኝ። አቤት አልኳት። ባገባ ሚስትና እናት መሆን እችላለሁ ወይ አለችኝ። አዎ፣ እንዲያውም ከዚህ ሰፈር ሳትወጪ በዱርዬነትሽ ትታወቂ የነበርሽበት ሰፈር ላይ መሞሸር አለብሽ አልኳት። ማግባት አለብሽ የግድ ነው አልኳት። እና ተነሳን። በዚህ አጋጣሚ ለነዳያን ብላችሁ የሰጣችሁኝ ገንዘብ ነበረ። የመቁረቢያ ልብስ የሸለምኳት ለምንድን ነው? ማንንም የሚያጠምቁ አባቶችን ሳታገኝ፣ ማንንም ጸበል ቦታ ላይ ሳትሄድ፣ በራሷ ፈቃድ በራሷ ተነሳሽነት መንፈስ ቅዱስ አግዟት ማለት ነው። የትኛውም ሰባኪ የትኛውንም ሰው ሳታገኝ እቤቷ ተንበርክካ ሰግዳ ህይወቷን የቀየረች ጀግና ስለሆነች ብቻ የመቁረቢያ ልብስ ገዛንላት ተባብረን። አንድ ጓደኛዬም አለ፣ ተባብረን ገዛንላት እና እሱን ልብስ ለብሳ ስጋው ደግሞ ተቀብላ ቢሮ መጣች። በጣም ከረካሁበት ነገሮች ውስጥ አንዱ ይሄ ልብስ ለብሳ መምጣቱ አይደለም። ቢሮ መታ እኔ የማማክራቸውን ሰዎች መካከል አቋርጣ መታ ቁጭ አለች እና መምህር አለችኝ። አቤት አልኳት። በረከት ውሰድ አለችኝ። ምንድን ነው አልኳት። በረከት ውሰድ ግድ የለህም በረከት ውሰድ አለች። ምንድን ነው እኔ አልገባኝም በረከት ውሰድ የምትይኝ አልኳት። እግዚአብሔር ቆርቤ እየመጣሁኝ ጓደኛ ሰጠኝ አለችኝ። ኧረ በረከትሽ ድረሰኝ። ምስር ብላ እንደማለት ነው በረከት ውሰድ ነው የሚባለው እንግዲህ አንዳንድ እህቶቻችን ቋንቋ የምስራች ስትሉ ምስር ቢ ይባላል አይደለም? እና በረከት ውሰድ ሲባል በረከት ሺ ደረሰኝ ትላላችሁ። የተለመደ ቋንቋ ነው። ምናልባት አንዳንዶቻችሁ ላታውቁት ትችላላችሁ። እና ቆርቤ የመጣሁኝ ጓደኛ ሰጠኝ አለች። እንዴት አልኳት። አስተውላችሁ አዳምጡ። ቆርቤ ወጥቼ በሴቶች በር በኩል ወጥቼ ወደ ነበርኩበት ዛፍ ስር ሄጄ ስቆም አንድ ልጅም ቆርቦ መጥቶ እኔ ቆረኩበት እኔ የቆምኩበት ዛፍ አጠገብ ትንሽ ከፊት ለፊት ቆም ብሏል። እግዚአብሔር ሆይ ይሄ ልጅ ቆሞ ሲያስቀድስ ነበረ። የቁርባን ሰዓት ሲደርስ ገባ፣ እኔም ገባሁኝ። ሁለታችንም ቆርበን ወጣን። አሁንም ቆርቦ መጣ። ታድሎ ጓደኛ በሌለው እግዚአብሔር ይህን ልጅ ለእኔ ባደረገው ይሄ ልጅ የኔ በሆነ እያልኩኝ ዝም ብዬ ኖርማል ምኞት ነው የምመኘው አልቼ ምኞት እና ወንድ ሆኖ ቆርቦ በወጣትነቱ ጊዜ ደግሞ በጣም ኩል ነገር ነው። ይሄ አለባበሱ ራሱ እንትን ነው። ሸሚዝ ነው ያደረገው፣ ጨርቅ ሱሬ ነው ያደረገው። የኖርማል አለ አይደለ እንትን ኃላፊነት የተቀበለ አንድ የሆነ ሰራተኛ የመንግስት ምናምን ነገር እንደዛ ይመስላል። እና ግን ወጣት ነው በጣም ገና ልጅ ነው፣ ቆፍጠንም ያለ ልጅ ነው እና ይሄንን እያልኩኝ በልቤ እያልኩ በአፌ ያወራሁት ሁሉ ነው የመሰለኛቸው። ዞር ብሎ አየኝ። ከዛ አማተብኩኝና ደነገጥኩ አለች። ማለት የደነገጥኩት በጣም አስተያየቱ ያስፈራል አለች። ግን የሚያስፈራው መጥፎ የሚያስፈራ ነገር አይደለም። ዞር ብሎ አይቶኝ መለስ ሲል በስመ አብ ወመንፈስ ቅዱስ ብያልኩኝ አለች። ከዛ ምን ነው የኔ እህት አለኝ አለች። እጁን አፉ ላይ አድርጓል፣ በነጠላ ሸፍኖታል። በውስጥ በኩል ዳቤ እየበላ ነው፣ ዳቤ እየጎረሰ ነው እና ምንም ስለው ጊዜ እሺ እንኪ በረከት ብሎ ሰጠኝ አለች። አይ በልቻለሁ፣ እዛ ጋር በር ላይ ተቀብያለሁ። አይ በረከት እምቢ አይባልም እንኪ ሲለኝ እሺ የተቀበልኩት አለች። ከዛ እያወራን ስመጣ የመጀመሪያሽ ነው እንዴ ስትቆርቢ ሲለኝ፣ አይ አይደለም አከታተዬ ቆርቢያለሁ፣ ግን ይሄን ልብስ ለብሼ የመጀመሪያ ነው። ይህን ልብስ ለብሼ እንድቆርብ የሚያስተምሩኝ ወንድሞቼ ናቸው የሰጡኝ። ማን ናቸው ምንድን ናቸው ማንበ ሲጠይቃት፣ አይ እንደዚህ እንደዚህ ነው ብላ ነገረችው። ዝም ብላ እያወሩ ነው የሚወርዱት ከቤተ ክርስቲያኑ ወደታች ቁልቁለት እየወረዱ ነው። ከዛ ዞር ብሎ አያትና ነገም እቆርባለሁ አለኝ አለች። እንዲህ እኔም ነገ ልቁረብ እንዲህ ያልኩት አለች። ምን ችግር አለው መቁረብ ተፈቅዶልናል
ቅዳሜ ነው ዛሬ ነገ ደግሞ እሁድ ነው ነገም ደግማለሁ ግን ሌላ ቤት ክርስቲያን ነው የሚሄደው ይላታል እሺ ለምንድን ነው ስትለው አይ አንድ ቤት ክርስቲያን ደጋግመን ስንቆርብ ካህናት ትንሽ ይቆጣሉ ጥሩ አይደለም ይላሉ እኔ ደግሞ መቆረብ ፈልጋለሁ ይላታል እሺ ከዛ በማግስቱ ሊቆርቡ ተዘጋጅተዋል ማለት ነው አሁን የዛ እንግዲህ ነገም አብረልን ቆርብ ነው ብላ ነው ልጅቷን ይገምታሽ ነው አብሬው ሊሂድ ወይ እኔም ልምጣ ካንተ ጋር ልቆረብ ብዬ ስለው እሺ ችግር የለውም ነይ ብሎኛል አብሬው ሊሂድ ወይ እግዚአብሔር የሰጠኝ ነው ልጅ ነው ወይ ብላ ልጠይቀኝ ነው የመጣችው ከዛ የእግዚአብሔር ስራ ወደ እኔም ደግሞ ሲዞር ማለት ነው እንዴ እኔም በነገራችን ላይ እንደዚህ ነገር ስሳተፍ ደስ ይለኛል ግን ስልኩን ስጭኝ አልኳት እሺ ብላ አውጥታ ሰጠችኝ እንዴ ስልክ ተለዋውጣችኋል እንዴ አልኳት አዎ አለችኝ በቃ እግዚአብሔር ፍቃድ እኔ አውቄ ነው እንደዚህ አልኳት ስልኩን ስጭኝ እስቲ ልደውልለት ያልኳት እስቲ ስልክም ተለዋውጣል አልተለዋወጡም ስልክ ከተለዋወጡ እግዚአብሔር ፍቃድ ነው ማለት ነው ብዬ ነው ያሰብኩት ይሄ በእኔ ዝም በራሴ ግምት ነው ከዛ እሺ ብላ ስትሰጠኝ ጊዜ በቃ ተይው እንዲሁም አልፈልገውም ስልኩን በቃ የእግዚአብሔር ፍቃድ ነው ነገ አብራችሁ ቆረቡ አልኳት እንዴት አለችኝ ያው እኮ ስልክ ተለዋውጣችኋል እኮ አልኳት እኮ ነገ ልንገናኝ ልንደዋወል እኮ በቃ ጨረሳችሁ እኮ አልኳት እየሮጠች እየጨዋች ነው ደረጃውን ወርዳ ሄደች ወደ ቤት እና እግዚአብሔር በልብ ፈቃደኝነት እናምልከው እንጂ የምንፈልገውን ነገር በፍጹም ያደርገዋል በፍጹም በቃ ፍጹም በሆነ መንገድ እውነተኛ በሆነ መንገድ ማለት ነው ፍጹም ማለት እውነት ነው ይህ የጽድቅ መንገድ ይባላል የእርግማን መንፈስ ተመትቶ የጽድቅ ህይወት ተጀምሮ የምርቃት መንፈስ ተጀመረ ማለት ነው አሁን ከዚህ ልጅ ጋር በፍቅር ነው ያሉት ሁለቱም ቆራቢ ናቸው አንድ ቀን ተነካክተው እንኳን አያውቁም በክብር ነው ያሉት ልጁ ፍጹም የሆነ እግዚአብሔርን የሚወድ ልጅ ነው ምንም የመናፍስት ውጊያ እንኳን አያውቅም ግን ትምህርቱን እንዲያዳምጥ ሰጠው ጥሩ ነው አሪፍ ነው የሚለው ምንም ሌላ ተቃውሞ እንኳን የለበትም ላገኘህ ብየው ጊዜ አልተመቸንም እንጂ ችግር የለውም እንገናኛለን ተባብለናል በዚህ አጋጣሚ ስብዕናውን ስለወደድኩት ብቻ ይህን ልጅ ኃይለ ማርያምን በጸሎት አስቡት ስብዕናውን ስለወደድኩት ብቻ በጸሎት አስቡት ውስጡ መልካም አስተሳሰብ ያለው ልጅ ስለሆነ ሁላችንም በጸሎት አስበን ብላችሁ እናንተም መጠየቅ ትችላላችሁ በጸሎት አስቡት አንድ ሊያደርግ ያሰበው ነገር ስላለ ጥሩ ነገር መልካም ነገር ሊያደርግ ስላሰበ ከዚች ልጅ ጋር በተገናኘ እግዚአብሔር የምትፈልገው ነገር ይፈጽምልህ በሉት እሺ ይሄን ይመስላል እንግዲህ እህታችን በተሰደበችበት ሰፈር ህይወቷን ሊቀይር ይሄን ልጅ አገናኝቷታል ደስ ሲል እግዚአብሔር ስሙ የተመሰገነ ይሁን ወደ ሶስተኛው ግጥመኝ መግባት ማልችልበት ሰዓት ላይ ነው ያለሁት ለብቻው ባቀርበው ደስ ይለኛል ራሱን ይቻላል 40 ምናምን ደቂቃ የሚፈጅ ስለሆነ ትንሽ ይረዝማልና ቀጣይ ግጥመኝ አርጋለሁ 180 አርጋለሁ ማለት ነው 180ኛ ግጥመኝ የእርግማን መንፈስ ክፍል 3 ወይም ክፍል 2 ብያቀርባለሁ ከዚህ ታሪክ ትልቅ ትምህርት እንደተማራችሁ ተስፋ አደርጋለሁ እግዚአብሔር ህይወታችንን እንዲቀይር የማንማረው ትምህርት የለም ከክፉም ከደግም እንማራለን ለበጎ ነው ብለን ተቀብለን ህይወታችንን እንድንቀይር ፈቃዱ ይሁን ማንንም ሰባኪ ሳይሰብካት እግዚአብሔር በቅዱስ ፋኑኤል በኩል ረድቷት ይህች ልጅ ህይወቷ እንዲቀየር ካደረገ እኛ ደግሞ ሰባኪዎች ሰብከውን መምህራን አስተምረውን ወይም ደግሞ የተለያዩ አይነት መረጃዎችን በሞባይላችን አግኝተን ካልተለወጠን የዚች ልጅ ህይወት ታሪክ ይወቅሰናል ለመፈራረጃ ነው የሚሆነው ለምስክርነት ይሆንባቸው ዘንድ ወንጌል በዓለም ይሰበካል ተብሎ በማቴዎስ ወንጌል ምዕራፍ 24 ቁጥር 18 ጀምሮ የተጻፈው ለዚህ ነው ለምስክርነት ይሆንባቸው ዘንድ ወንጌል በዓለም ይሰበካል ይላል ሁሉም መጽሐፍ ቅዱስ ጥቅስ ይጠቅሳሉ ሁሉም ያስተምራሉ የቤተክርስቲያን ቀኖና ይጠበቅ ዶግማው ይጠበቅ ስርዓተ ቤተክርስቲያን ይጠበቅ ይላሉ ብዙ ነገር ያስተምራሉ ግን ፍሬያማ መሆን አለመሆናቸውን ራሳቸውን ፊታቸውን ገጻቸውን ልባቸውን ህሊናቸውን አይምሯቸውን ቢመለከቱት ፍሬያማ መሆን የሚችሉበት ዕውቀት ነው ወይስ አይደለም የሚለው ነገር ራሱ ህሊና ይፈርዳል ሁለተኛ ነገር ደግሞ እናንተ ምእመናን ይሄን ሁሉ ትምህርት ተምራችሁ ይሄን ሁሉ ዕውቀት አውቃችሁ ለንስሐ የሚሆን ፍሬያማ ለመሆን አንድ እርምጃ ካልተራመዳችሁ ምንም ጥቅም የለው እግዚአብሔር ይመልሰን እግዚአብሔር ይለውጠን የእርግማንን መንፈስ እግዚአብሔር ይምታልን
የርግማን መንፈስ ስሙን እየጠራሁኝ እንዲመታ አድርጋለሁ። መጀመሪያ ጸሎት እናድርግ። አቡነ ዘበሰማያት ይትቀደስ ስምከ ተምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘ አበሰረነ ኢታብአነ እግዚኦ ውስተ መንግሥት ኃይል አድኅነነ ወባልሐነ ኩሉ ኩይ እስመ እግዚአብሔር ከይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ ድንግል በሊናኪ ወድንግል በስጋኪ እግዚአብሔር ጸባኦት ሰላም ለኪ ብሩክ ታንቲ ማንስት ወብሩክ ፍሬ ከርስኪ ተፈሲ ፍሰይት ኦ መልአከ ጸጋ እግዚአብሔር ምስሌኪ ሳሃሊ ወጸሊ መረታ በፍቅሩ ለኪ ኢየሱስ ክርስቶስ ከመ ኢስራኤልና ሃጣውኢነ ቅዱስ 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 ኤልሻዳይ ቅዱስ አዶናይ ጸባኦት ኢየሱስ ክርስቶስ መድኃኔ ዓለም አማኑኤል እግዚአብሔር ስላሴ ቅዱስ ኤልማስ ያህዌ ይርኤ የተባልከ የምትጠራ አምላካችን ሆይ በቅድስት ድንግል ማርያም በቅዱሳን መላእክት በቅዱሳን አባቶቻችን እናቶቻችን ጸሎትና ምልጃ ጠላታችን እንዳይብሎስን ምታልን ያገለግሉን ዘንድ የሰጠህን መላእክቶች እንዲራዱን ፈቃድህ ይሁን። አንተ ስትፈቅድ ይፈቅዳሉ፣ አንተ ስትከለክል ይከለክላሉና ፈቃድህ ይሁን። በቅድስት ድንግል ማርያም አማላጅነት እናትነት ንጽህና ቅድስና ጠላታችን ዲያብሎስን ምታልን፣ የርግማን መንፈስ ምታልን። በቅዱስ ሚካኤል ሰይፍ የተመታ ይሁን፣ በቅዱስ ገብርኤል ጦር የተወጋ ይሁን። የርግማን መንፈስ በቅዱስ ሩፋኤል እሳት የተቃጠለ ይሁን፣ በቅዱስ ኡራኤል መብረቅ የተመታ ይሁን። በቅዱስ ራጉኤል፣ በቅዱስ ፋኑኤል፣ በቅዱስ ሳቁኤል፣ በቅዱስ አፍኒን፣ በ24ቱ ካህናተ ሰማይ፣ በ40ቱ ኪሩብ፣ በ99ኙ ነገደ መላእክት ጠላታችን ዲያብሎስ የተመታ ይሁን። በአቡነ ተክለ ሃይማኖት፣ በአቡነ ገብረ መንፈስ ቅዱስ፣ በአቡነ እስትንፋሰ ክርስቶስ፣ በአባ መባጽዮን፣ በአቡነ ዜና ማርቆስ፣ በአቡነ ሀብተ ማርያም፣ በቅድስት አርሴማ፣ በቅድስት ክርስቶስ ሰምራ፣ በእናቶቻችን በአባቶቻችን ጸሎት ጠላታችን ዲያብሎስ የተመታ ይሁን። በተወጋው ጎንህ በፈሰሰው ደምህ በአማኑኤል ስምህ ጠላታችን የተመታ ይሁን። አሁን ደግሞ ራሱ ዲያብሎስን እናወግዘዋለን። በእናታችን በቅድስት ድንግል ማርያም ስም የተመታህ ትሆናለህ። የርግማን መንፈስ ሳጥናኤል በእግዚአብሔር ስም የተመታሁን። የርግማን መንፈስ አዛዝኤል በቅዱስ ሚካኤል ሰይፍ የተቆራረጥኩን። የርግማን መንፈስ አሚዛራክ በጌታችን በኢየሱስ ክርስቶስ መስቀል የተመታሁን። መጃጅናኤል እግዚአብሔር ይገስጽህ። ኩምኩማኤል የርግማን መንፈስ እግዚአብሔር ይገስጽህ። ጥምጥማኤል እግዚአብሔር ይገስጽህ። ጋኒኤል እግዚአብሔር ይገስጽህ። ጥሙኤል እግዚአብሔር ይገስጽህ። ሙራዳኤል እግዚአብሔር ይገስጽህ። ሱብሃናኤል እግዚአብሔር ይገስጽህ። የርግማን መናፍስቶች በሙሉ እግዚአብሔር ይገስጻችሁ። ጠቋር፣ አዳልሞቴ፣ ኦሰንጋላ፣ ኦፋብኮ፣ ኦፈደመና፣ ኦፈጨፌ፣ ታዬ፣ ከራማ፣ ራሄሎ፣ ጨንገር፣ ሙጬ፣ ዘሪጋ፣ አዳኝ፣ ወርቁ እግዚአብሔር ይገስጻችሁ። የተዋረዳችሁ ሁኑ። የመተት ኃይል፣ የሰላቢ ኃይል እግዚአብሔር ይገስጻችሁ። የርግማን መንፈስ ኃይል፣ የሟርት ኃይል እግዚአብሔር ይገስጻችሁ። የመስተፋቅር ኃይል፣ የመተት መስተፋቅር ኃይል እግዚአብሔር ይገስጻችሁ። እርኩሳን መናፍስት በሙሉ እግዚአብሔር ይገስጻችሁ። ቅዱስ ሚካኤል በሰይፍ ይቆራርጣችሁ። ቅዱስ ገብርኤል በጦር ይውጋችሁ። ቅዱስ ሩፋኤል በእሳት ያቃጥላችሁ። ቅዱስ ኡራኤል በመብረቅ ይምታችሁ። መከራ ይዝነብባችሁ። የሰው ልጅ ለቃችሁ እንድትወጡ የሚያስችል ጸሎት ተሰጥቶናልና በእግዚአብሔር በሰጠን ጸሎት የተዋረዳችሁ ሁኑ። እግዚአብሔር ከእኛ ጋር ይሁን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ብዙ ጊዜ የርግማን መናፍስቶች መሆናቸውን ሳናቅ የሰው ስምም አድርገው የሚያወጡ ሰዎች አሉና ይህንንም እናንተ በየቤታችሁ መገሰጽ ትችላላችሁ። ለምሳሌ ማማኤል የሚባል መንፈስ አለ። ይሄ መንፈስ በማማኤል ተብሎ ይጠራል በሌላ አገር ቋንቋ ወይም ደግሞ በወደቀበት ስሙ ቋንቋ። ግን ይሄ ማማኤል የሚባለው የርግማን መንፈስ ነው። መውዴር ይሉታል በሌላ ሀገር ላይ፣ ወይም ደግሞ ማሚቴ ማማዬ ብለው ይጠሩታል። እና ይሄ ማሚቴ የሚባለው ስም በብዛት አሁን ለእናቶቻችን ማሚቴ ምናምን ያለ እንጠራለን። ግን ብዙ ጊዜ ይህን ስም በየዋህነት በቅንነት ያወጡታል እንጂ ከመንፈስ ከዛር መንፈስ ጋር ከእርግማን መንፈስ ጋር የተገናኘ ነው። ማቲያ የሚባል ደግሞ ዛር አለ በሌላ በወደቀበት ስሙ ማለት ነው። አይነ መብረቅ ነው የሚባለው በግዕዝ። ይሄ የእርግማን መንፈስ ነው። አይነ መብረቅ ማለት በአይኑ ሲመለከት ቡዳ ነው ይገባል። እና ባለዛሮች ደግሞ ይህን ሲጠሩት ጫጫታ ወይም ደግሞ ጭልጥ ብላ ብለው ይጠሩታል። ጭልጥ ብላ፣ ይሄ የእርግማን መንፈስ ነው። እና የእርግማን መናፍሶች፣ እነዚህ መናፍሶች ደግሞ ብዙ ጊዜ በወንዶች አይምሮ ላይ ነው የሚቀመጡት። ህሊናቸው ላይ ተቀምጠው ነው
ሴቶች ላይ ስራ የሚሰሩት ሙጂጅ የሚባል ደግሞ የወደቀበት ስሙ ሙጂጅ የሚባል መንፈስ አለ። ይሄ መንፈስ ደግሞ መቅረጭት ብሎ ባለዛሮች በየጠንቋይ ቤቱ ለርግማን ይጠቀሙበታል። ሰይፈ አጥራ የሚባል ደግሞ አለ በጥንቆላ ቤት የሚጠሩት ሰይፈ አጥራ ብሎ ግን ይሄ ሩሃ ወይም ሩህ ተብሎ የሚጠራ ነው ወይም ራሄሎ ይሉታል። ራሄሎ በግዕዙ ራሄሎ ብሎ የሚጠሩት ነው። በግዕዙ ስላችሁ ቀጥታ ስሙ ከምን እንደመጣ የሚታወቀው ሩህ ወይም ደግሞ ሩሃ ወይም ሩሃኒያ ተብሎ ከሚጠራው ነው። ግን ራሄሎ ሌላ ስሟ የጥንቋ ቤት ሌላ ስሟ ሰይፈ አጥራ ወይም ደግሞ ሰይፈ አጥር ነው የምትባለው። እነዚህ የርግማን መናፍስቶች ናቸው። ፍትፍቴ የምትባልም ዛራለች የርግማን መንፈስ ፍታሉ ይሏታል በገዙ ወይም በሌላ ሀገር በወደቀችበት ስሟ ደግሞ እቺ መንፈስ ሴት ዛርናት ፍቲ ነው የምትባለው። እነዚህ መናፍስቶች ምናልባት በቤታችሁ ስሙ ሲጠራ የምትሰሙ ካላችሁ ማውገዝ አለባችሁ። ስሙ ጠርታችሁ እነዚህ መናፍስቶች ማውገዝ። ሙላድ የሚባል በግዕዝ የሆነ ዛር ሰምቻለሁ። በጣም የእርግማን መንፈስ ነው። ብዙ ሰዎች አያውቁትም፣ ግን የእርግማን መንፈስ ነው። ዲላ ይሉታል። የወደቀበት ስሙ ወይም ከላይ ሲወድቅ ይዞት የወረደው ስሙ ዲላ ነው ወይም ሙላድ። አደይ ክምር ደማሚት ነው የሚሉት። አደይ ክምር ደማሚት በጣም የተጓራለት በዜማ ነው። ልክ ወሎ ዛር የሚባል አለ፣ ከእነሱ ጋር አብሮ የሚመለክ መንፈስ ነው። ይሄ የእርግማን መንፈስ ነው። እንግዲህ እነዚህ ማነህ ተብሎ ሲጠይቅ በጸበል ቦታ ላይም ሆነ በእኔም መናፍሶቹ እገሌ ይባላለሁ ይሄ ስራዬ ይሄ ነው እያሉ በሚናገሩበት ሰዓት የሰበሰብኳቸው ስሞች ናቸው። እኔ እንደዚህ እንደዚህ አድርግ ተብዬ ነው፣ የድሮ ስሜ ይሄ ነው፣ የወደቅኩበት ስሜ ይሄ ነው እያለ ይናገራል፣ ይለፈልፋል። እነዚህን ስሞች ብዙ ሰዎች አያውቋቸውም። አሁን አሪቴ የሚባል መንፈስ አለ። በሌላ ስሙ በግዕዙ ህሪት ይሉታል። ጫንጫ ይባላል ደግሞ በሌላ ዛሮች ሲጠሩት። ደቤ የሚባል ዛር አለ። እነዚህ በሙሉ እንዳለ የእርግማን መናፍስቶች ናቸው፣ እርግማኖች ናቸው። ትዕያ የምትባል ዛር አለች። ትዕያ የምትባለው ዛር አሁን ባለንበት ዘመን ቅርንጭፍት የምትባል ዘር ነች። እቺ የእርግማን መንፈስ ናት። ትራገማለች፣ ጥላወጊ ትልካለች፣ አንድ ርቢ ትልካለች። በወንዶች አናት ላይ ተቀምጣ፣ ጠንቋዮች ላይ ማለት ነው፣ ወንዱ ጠንቋይ ላይ ተቀምጣ ሴቶችን የምትወጋ ወይም ሴቶች ላይ ድግምት የምታስደግም መንፈስ ናት። እና ምናልባት አሁን ስሞቹ መጥቀስ ያስፈልገው ለምንድን ነው? እንደ ተራ ነገር መስሏችሁ ቤት ውስጥ ሲወራ ሲለፈለፍ እናትና አባቶቻችሁ ሲያወሩት ከሰማችሁ የዛር መንፈስ መሆኑ እንድታውቁ ነው። ሰይጣን ነው ለሰዎች ያወጣው ስም ነው፣ ግን የራሱ የወደቀበት ስም ነው። አንድ ቀን እነዚህን ዘርዝሬ እነግራችኋለሁ። መንፈሱ በጸበል ቦታ ሲለፈልፍ እኔ እገሌ ይባላለሁ የድሮ ስም ይሄ ነው እያለ የሚናገራቸው ነገሮች አሉ። ኢቭን መጽሐፍት ላይ ሁሉ ብትፈልጉ አታጧቸውም። ከዚህ በፊትም በጣም ብዙ ጊዜ ደጋግሜ እነግራቸዋለሁ። የመላእክት ስም ዘርዝረን አንጨርሰውም፣ ስለ እነሱም ብዙ ተነጋግረናል። የመናፍስትን ስም ደግሞ መዘረዝረው ለምንድን ነው? እንድንነቃባቸውን እንድናውቅ ነው። በጅምላ እርኩሳ መናፍስት የታስራችሁ ሁኑ ማለት አንድ ነገር ነበረ። ግን እንደዛ ብለን እየበላን እየጠጣን ኃጢአትን ተለማምደ ነው ስላደግን የምንበላው የምንጠጣው የምንለብሰው ነገር በሙሉ ከባዕዳን ወይም ደግሞ ከምዕራባውያን ወይም ከነጮች የመጣውን አለባበስ ተከትለን ዓለምን መስለናት ስለኖርን የትኛው የእኛ የትኛው የእነሱ የትኛው የአጋንንት የትኛው የሰው እንደሆነ ማወቅ በሚያስቸግርበት መጠን እየኖርን ስለሆነ ለመለየት እንዲመች ነው። የትኛው መንፈስ ምን ያደርጋል፣ የትኛው ሰይጣን ምን ያደርጋል የሚለውን እንድናውቅ ነው። ለዚህ ነው ክርስቶስ አንተ ማን ትባላለህ ሲለው ሌጊዮን እባላለሁ አለ። ሌጊዮን ማለት የአንድ ብርጌድ ወይም የአንድ ብዙ መናፍስቶች አለቃ ማለት ነው። የመናፍስቶቹን ማንነት መለየት እንዳለብን ደግሞ እንዲህ ያለው መንፈስ ያለጾም ምን ያለጾት በሌላ ሊወጣ አይችልም ማለት ነው። እንዲህ ያለው እንደዛ ያለው እንደዚህ ያለው እንደዛ ያለው እያለ ሁለት አይነት መናፍስት ወይም ደግሞ ሶስት አይነት ወይም አራት አይነት ወይም መቶ አይነት መናፍስት እንዳሉ ክርስቶስ ራሱ የመናፍስት አይነት እንዳሉ ለይቶ ስላሳየን እኛም መለየት ግድ ነው። ቅዱስ ጳውሎስም ተናግሯል። ለአንዱ አጋንንትን የማስወጣት ጸጋ ይሰጠዋል፣ በዛው መንፈስ ደግሞ በዛው በመንፈስ ቅዱስ ኃይል ደግሞ ለአንዱ አጋንንትን የመለየት ማለት ባህሪውን ማለት ነው። ይሄ መንፈስ እንዲህ ያደርጋል፣ ይሄ መንፈስ ተከላከሉት። አንዳንድ መንፈስ ሃይማኖት ያስክዳል፣ አንዳንድ መንፈስ በበሽታ ይጥላል።
በአባቶቻችን ገድል ላይ በበሽታ የሚጥሉ መናፍስቶች እንዳሉ ለብቻው ተለይቶ የተቀመጠ አለ። ስለዚህ ለይቼ መነግራችሁ እንድትነቁበትና እንድታውቁ ነው። ስለነበረን ሰዓት ሁሉ ያምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለም አሜን። እናታችን ጽዮን ሰው ሁሉ ይልሻል። ብርሃን እየታየ በብርሃን ሂዱ ተብለናል። በብርሃን እናት ባንቺ ሞት ፈርቶናል። ማራት ይሁሞ ጣዕም ይዞ ልጅሽ እኛ ምን በላለን ከበረከትሽ እኛ ምን በላለን ከበረከትሽ
አሁን ተመልከቺ ምህረት ፈላጊ ወድቋል ልጅሽ ማር በይልንና አጣፍጭን በምልጃሽ ሁሉም በእጅሽ ነው መራራ የሌለው ጣዕም ብቻ በሰጠሽ ቃል ኪዳን ይጥፋልን ጥላቻ ማራት ይውሞ ጣዕም ይዞ ልጅሽ እኛ ምን በላለን ከበረከትሽ እኛ ምን በላለን ከበረከትሽ በክፉዎች መንገድ ያልሄደ ምስጉን ነው ያልተመኘ ቤተ መቅደስ ሰርቶ ልጅሽ ደስ አሰኘ እንከን የሌለብሽ የቀደመችቱ ንጹሕ መንገድ ቤተ ጸሎታችን ባንቺ እንዋደድ ማራት ይውሞ ጣዕም ይዞ ልጅሽ እኛ ምን በላለን ከበረከትሽ እኛ ምን በላለን ከበረከትሽ ማራት ይውሞ ጣዕም ይዞ ልጅሽ እኛ ምን በላለን ከበረከትሽ እኛ ምን በላለን ከበረከትሽ Thank you.